ሰላም ጤና ፍቅር ለእናንተ ይሁን ውድ ቤተሰቦች ጸጋ አብራር ነኝ ይህ የኔ የዩቲዩብ ቻናል ነው መሰል ጥበብ ነክ ስራዎች ካሻችሁ ቻናሌን ሰብስክራይብ ካደረጋችሁ በኋላ ከጎን ያለችሁም የደወል ምልክት ተጭነው በማጥቆር ኦል ምትሏን ጨምረው ሰላም ጤና ይስጥልን ውድ በመላው ዓለም የምትገኙ የዩቲዩብ ቻናል ቤተሰቦች ጸጋ አብራር ነኝ ዛሬ እንግዲህ በብዙዎቻችሁ ጥያቄ መሰረት አዲስ ለንባብ ከበቃው ከአሌክስ አብርሃም ከለታት ግማሽ ቀን መጻፍ ላይ አንድ ስራ ቆንጥሬው ለእናንተ አሰማለሁ ማለት ነው አሌክስ በዚህ አጋጣሚ ጥሩ ወጎችን በተሻለና እጅግ በጣም በሚደንቅ ሁኔታ አጠናቅሮ በሚገርም ስነ ጽሑፍ ጥበብ ነው ያ ለንባብ ያበቃልና በጣም ድንቅ ስራዎችን ይዟል ምናልባት ሙሉ መጻፉንም ገስታችሁ እንድታነቡ አበረታታለሁ ለዛሬ ሃኑን የተሰኘውን እንግዲህ ከከለታት ግማሽ ቀን ላይ ለእናንተ አደርሳለሁ ማለት ነው ጥሩ ጊዜ እንደምትሰጣችሁ ተስፋ አደርጋለሁ በዚያ ጋጣሚ ውድ ታዳሚያን እንግዲህ ብዙዎቻችሁ እንደምትወዱት ጥሩ ቆይታ እንደምትሰጣችሁ የነገራችሁን ትገኛላችሁ ስለዚህ ያው ከወደዳችሁት ላይክ ማድረግ አይዘንጋ እንደዚሁም ስሜታችሁን መግለጽ ካለባችሁ ካልወደዳችሁት ዲስላይክ በተደም መጠቀም ትችላላችሁ ግን ከወደዳችሁት ላይክ በተናም መጫን አትርሱ ከዛ በሻገር እንግዲህ በኮሜንት ቦክስ ላይም ተጨማሪ ሐሳቦችን ብታስቀምጡ ከታተላለሁ መልካም ጊዜ ተመኘ አሁን ከደራሲ አሌክስ አብርሃም ነው ለእናንተ ወደ ታዳሚያን በዚያን ቀን በሰላም ወደ ቤት ተመለስኩት ፈጣሪ ጠባቂ መላእክቱ ልኮ ጋርዱ ይሞን አለበት እንጂማ ያንን ተራራ የሚያህል ዱርዬ እንዳይሸጥ እንዳይለወጥ አድርጌ አበሻቀጨው እንኳን በሰላም መመለሴ በህይወት መመለሴም ታምር ነበር ግን ሆነ ልክ የማደንዘዣ መርፌ እንደ ወጉት ሰው እኮ ነው ፍዝዝ ብሎ ሲመለከተኝ የነበረው እንኳን እኔ በዚያ ጋንጋን በሚሸት ትንፋሹ እፍ ቢልኝ ስሉልታ የምገኝ ላንጌሳ ቀርቶ መሳሪያ ለታጠቀ ፖሊስም የማይመለስ ጉድ ነው የዛሬ አመት የፍርድ ቤት መጥሪያ ሊሰጥ ሄዶን ፖሊስ አይደለም እንዴ ጆሮ ግንዱን በጥፊ አንድ ዶት ከነመሳሪያው ካፈር የቀላቀለው ቆቦ አንድ ቦታ የክላሽንኮቭ የጥይት መጋዘን ሌላ ቦታ ተበታትኖ ለቃቅሙ ነበር በቃር ይዘው ሰዱት ማረጉ ሳይቀር ከተከሸው ለተነቅሎ በሮ ትቦ ውስጥ ነው የተገኘዋሉ ምን እሱ ብቻ ጋሻ ለበልንስ ቢሆን እንዲህ ሁለት የፊት ጥርሱን በቡጥ ያርግፎ አፉን የጋራጅ በራስ መስሎት የቀረማን ሆነና ነው ይሄው ወጠምሻዱርዬ የጋሻ ለበልን ጥርስ ለማውለቅ ማውለቅም ያው ወግ ነው መቼም አረገፉ ይባላል እንጂ ምን እንዳነሳሳው ሲጠየቅ በቀን 10 ጊዜ ሰላም ይያለኝ ያስመረሮይ ነው አላሉ እስቲ ለጊዜር ሰላምታ ውጥ ይመለስ ምን የሚሉ ተብደት ነው ጋሻ ለበል ምስኪን የሶስ ልጆች አባት ነው ጎረቤቱ ሁሉ ሰላምታ ይብቃ ይከተት በጋሻ ለበል የሚልለት ሰላምተኛ ታዲያ አንድ ቀን ለምሳ ወደ ቤቱ እየገባ ይሄን ወመኔ ማህል መንገድ ላይ ቆም ያገኛል ባርኔጣውን ከራሱ ላይ አንስቶ ባክብሮት ጎንበስ በማለት ሰላም አልክ ብሎ ታለፈ ሰው መስሎት አለፈ ከማለቱ ዱርዬው እንዳንዳሽ ነገር ተወሮሮ ኳላ ኮሌታውን ጨምዶ ከያዘ በኋላ በዚህ የግንድ ጉማጅ በሚያህል እጁ በቡጢ ከመሬት ደባለቀው ምስኪኑ አለበል ጥቅልል ብሎ ወደቀና እንደትል እጥፍ ዘርጋ ያለ አፈር ላይ ተንፈራገጠ በኋላ ነው ጥርሱን መርገፉን ያወቀው ደግሞ ያፍሩ ሰው አግኝተው ሞተው ይሄን ዱርዬ ስሙን እዮ ባሉት ስም አይገዛ ስምን መላእክ ያወጡታል ቢባልም ቅሉ የአንዳንድ ሰው ስም ሲወጣ መላእክት በአካባቢው ዝር እንደማይሉ ይገባኝ በዚህ ሰው ነው ሌላ ጊዜ ደግሞ እዮብ ጌታን ተቀብያለሁ ከአሁን በኋላ ወንጌል ሰባኪ ነኝ አለና መጽሐፍ ቅዱስ ይዞ እዚያች ሁሉ ጊዜ የሚቀመጥባት ድንጋይ ላይ ተቀምጦ አላፊ አግዳሚውን እያስቆመ ስብከት አይሉት ማስፈራሪያ ጀመረላችሁ ሰው ነፍሱ ሲቀየር እንዴት ወንበሩ አይቀየርም ትተውት አይዱ ነገር እየሆነባችሁ ከሰማዩ ሰዓት በፊት የዩ ቡጢት ዛላችሁ ደግሞ ጋሻ ለበልን ያየ እዮብ እንኳን አድርጎ እንዴት በሰላም ይራመዳል ብለው ቆሞ ይሰሙት ጀመር መቼስ ክርስቶስ ከተሰቀለ ወዲህ ወንጌል እንዲያድርጎ የሰበከ ታይቶም ተሰምቶም አይታወቅም
ድንገት አንዱ መንገደኛ ፊት መንገዱን ዘግቶ እንደ ጅብራ ይገተርና የደፈረሰውን አፍጥጦ ኢየሱስ ጌታ ነው ሲል ማን ነው ወንድ የሚቃወም የኔ ጌታ? ጋሻ ምዛ እንኳን ሳይቀሩ ለጁማ ሶላት ወደ መስጂድ እየተጣደፉ ሲሄዱ መንገድ ላይ አስቆማቸውና ጋሻ ምዛ አላቸው። ለበይክ በኢየሱስ ጌታ ነው ቢላቸው እንግዲህ ካንተ ጋር ስነዛነዝ ሶላት ከመያመልጠኝ ይሁና አዩብ ብለው ወደ መስጂዳቸው ወዲያው አንድ ወር እንኳን ሳይቆይ ይሄው ጠምሻ ፓስተር ደብደቦ ታሰረ። ለምን ፓስተሩ እንደበደብክ ቢባል ክፉ መንፈስ አለብህ ብሎ ይነው አለ። ከእስር ሲፈታ መጽሐፍ ቅዱሱን ጣጥሎ ወደ መጠጥ ቤቱ ተመለሰ። እንዳገረሸ ድሩይነት አደገኛ ነገር የለም ባሰበት። አምደ ሚካኤል የሚባለው የሰንበት ትምህርት ቤት ኃላፊ ሳይቀር ከዚህስ ያንን የመናፍቅ ስብከት ቢሰብክ ይሻል ነበር እስኪል ድረስ ይኸው ሲጠግብና ሲሰከር አላፊ አግዳሚውን እየደበደበ እጁ ላይ ሳንቲም ሲያጣ እየነጠቀ ቦዝኖና ተመቻችቶ ይኖራል። ይህን ጉር ነው እንግዲህ እንዳይሞት እንዳይሽር አድርጌ በስድብ አጥረግርጌው በሰላም ወደ ቤት የተመለስኩት። ያውም ቤቱ ሄጄ እፈልግሃለሁ ናውጣ ብዬ። ምን አገናኛችሁ የሚል አይጠፋም መቼስ። ጎዶሎ ቀነዋ ኢዮብ የባለቤቴ ታላቅ ወንድም ነው። የመጀመሪያ ልጃችን የወለድን ጊዜ እንዳሁኑ ቁርጥ አባቱን ከሚለው አራስ ጠያቂ ይልቅ ኢዮብ አጎቶን ባዩ ይበዛ ነበር። ሰው የመናገር ነጻነትን የሚነፍገው አምባገነን መንግስት ብቻ ይመስሏል። በየመንደሩ ስንት ጥቃቅን አፋኝ ያለ መሰል። አንድ ቀን ታዲያ ይሄ አጼ በጉልበቱ የማይታለፍ መስመር አለፈ። እንኳን አንድ የመንደር ዱርዬ ሞት ራሱ መጥቶ ከፊቴ ብቆም የማልደራደርበትን ጉዳይ ዘነኮረ። አበድኩ። እግሮቼ እንደ እግር ሳይሆን እንደ ክንፍ አብረረው ወደ ቤት ወሰዱኝ። ያውም ከስራ እንደመጣሁ ሙሉ ልብሴን ከነከረባቴ ግጥም አድርጌ ለብሼ። ሰው ሀገሩ ሲነካበት አሮጌ ጠመንጃ አንስቶ ከሰማይ ከምድር ከገዘፈ ጠላት ጋር የሚፋለመው ከጀግንነት ይልቅ በፍቅር ተገፍቶ መሆኑን ያወቅኩት በዚች ቀን ነው። ኢዮብን እየተንጠራራሁ አንባረኩበት። ማንን ነው የምትለው አልኩት። መንደር ለመንደር እየዞርክ ማንንም ስላስፈራራ የምፈራ መሰለ አልኩት። ወይኔ ወይ አንተ እንሞታለን እንጂ ፍርሃት የሚባል ነገር የለም ስል ማስረግጬ ነገርኩት። ኢዮብ ቢጨንቀው ቡጢውን ጡጫውን ረስቶ የተሆነ ሃይማኖት አስታወሰና ኧረ ጌታ ይገሰጽ አለኝ። በሕይወቱ ለመጀመሪያ ጊዜ አንድ እርምጃ ወደ ኋላ አፈገፈገ። እኔም በሕይወቴ ለመጀመሪያ ጊዜ ለጠብና ድብድብ አንድ እርምጃ ወደፊት ተራመድኩ። ከዚህ ሁሉ ጩኸት በኋላ ግን የምለውም የምናገረውም አልቆብኝ በህል እየተንቀጠቀጥ ማለት የቻልኩት ቆይ ምን አደረገቻችሁ ብቻ ነበር። ከሁለት ዓመት በፊት መደረግ የማይገባውን ነገር አደረግኩ። ጉዳዩን የሰማ ሰው ሁሉ ተሳስተሃል ይለኛል። መሳሳቴንማ ገና ድሮ ነው ያወቅኩት። ምክር ፈልጌ ስሄድ ፍርድ አሸክመውኝ ይመለሳለሁ። ከመምከር ይልቅ መፍረድ ቀላል ሳይሆን አይቀርም። ሀገር ምድሩ እኔ ላይ ለመፍረድ የተሰየመ ችሎት እስኪመስል እስትንፋስ ያለው ሁሉ እኔ ላይ ፈረደ። እግዚአብሔር የፈጠረው ሳልቅጠሉ ሁሉ ጠበቃና ዳኛ ሆነ። ነገሩ የጀመረው ከቤቴ ነው። ሚስቴ ሄራን ገና ከጅምሩ እኔ ላይ ፈረደች። ምን ታድርግ እውነት አላት ብዬ ዝም አልኩ። ቤተሰቦቼ እኔ ላይ ፈረዱ። ያው መቼስ ለልጅ ልጅ የሚወረወር ድንጋይ የወላጅን ልብ መውገሩ አይቀርምና የወላጅ ፍቅራቸው ነው ያበሳጫቸው ብዬ ቻልኩ። እንዲያውም አባቴ ቁጣው ገንፍሎ እንዲህ አለኝ፣ ስማ ይሄ ነገር ወዲያ ልባት አበጅተህ ካላረፍክ እደጄ እንዳትረቅጥ አባቴ ብለህም እንዳጠረኝ አልበዛም እንዴ? ከዛሬ ነገ ልጅነት ሲያልፍ ልብ ትገዛለህ ብለን ዝም አለን። አንተ ጭራሽ እሰ እየተባልክ ይመስል አድሮ ቃሪያ ከርሞ ጥጃ ትሆናለህ። በዘራችን የሌለ መልከስከስ ከየት አመጣኸው? ሌላ ይቅር በስራ ቦታ ያለበት ደረጃ ቀላለው እንዴ? እንዴት ለራስ አክብሮት አይኖረም? በቃ ውስጤ በአባቴ ተቀየመ። ከወላጆቼ ጋር ቤት ቀረው። ጓደኞቼ እኔ ላይ ፈረዱ። ሲጀምር ተው ብለው ሲመክሩኝ አልሰማኋቸውምና ፍርድና ግሳጼያቸውን የሚገፋውን ያልነበረኝም። እንዲያውም የቅርብ እምላቸው ጓደኞቼ ቀስ እያሉ ከኔ ራቁ። የሚስቴ ስሞታ ሰልችቷቸው መሆን አለበት። ጉዳዩን የሰሙት ሁሉ እኔ ላይ ፈረዱ። ገና የሚሰሙትም ሁሉ እኔ ላይ ይፈርዳሉ። አውቃለሁ። እኔ ራሴ በየቀኑ በየሰዓቱ ከምተነፈሰው አየር እኩል ጸጸት ከቦኝ ውላለሁ አድራለሁ። አዎ
እኔ ራሴን ወቅሳለሁ። በዚህ ሁሉ ወቃሽ ስዋከብ ያልወቀሰችኝ እንደውም የምታጽናናኝ ግን አንድ ሴት ብቻ ነበረች። ሃኑን ማለት ምን ማለት ነው? አልኳት የተዋወቀን ሰሞን። በሁለት ቋንቋ ሁለት ትርጉም ያለው ስም ነው ይላሉ ብላ አብራራችልኝ፣ በሶማሊኛና በአረብኛ። ደግሞ የሚገርመው የትርጉሙ መራራቅ ሲላላ ህመም ጠበቅ ተደርጎ ሲነበብ ደግሞ ጣፋጭ ማለት ነው አሉ። እኔ ከራሴ ወጣ ወረድ ተነስቼ ሁለቱንም ትርጉም አቀላቀልኩት። ጣፋጭ ህመም፣ ሃኑን ጣፋጭ ህመም የነበረች ልክ ሐኪም በእጅ እንዳትነካኩ ያለንም ብጉር በእጅ መንካት እያመመም ደስ እንደሚለን አይነት የሆነ ቀን ከብጉር ውጪ ሌላ ሰውነት የሌለ እስኪመስለን ድረስ እጃችን 10 ጊዜ ወደዚያው እንደሚሮጡ አይነት የነፍስ እጆቼ ወደ ሃኑን እንደተንጠራሩ ነበር። የበደልኳት እሷን ነው፣ እሷን ብቻ። አንድም ቀን በደሌን አንስታ ወቅሳኝ የማታውቀውም እሷ ብቻ ናት። እንደው በሰራሁት ስራ ልክ ይወገርም ይሰቀልም ተብሎ ቢፈረድብኝ፣ አንደኛ ሞገሪያ ድንጋይ አንስታ ከወጋሪው ሰልፍ ፊት መገኘት የነበረባት እሷ አልነበረችም እንዴ? የመሰቀያ ገመዴን ሸምቀቁ አንገቴ ላይ ማጥለቅ የእሷ ሐቅ አልነበረም እንዴ? ግን ባየችኝ ቁጥር ትልልቅ አይኖቿ ሰማይ ከፍቶ ብቅ እንዳለ መልአክ በክብርና በጉጉት እያዩ ንጹህና ደግ ፈገግታ ከፊቷ ሳይነጥፍ የምትቀበለኝ እሷ ነበረች፣ እሷ ብቻ። የቻይነቷ ህመሙ አይጣል ነው። ሳስባት ያመኛል፣ በአካል ሳገኛትም ያመኛል። ከዚህ ህመም የምፈወስበት አንዳች መድኃኒት ባገኝ ህይወቴን እከፍላለሁ። ግን ምን ያደርጋል፣ ዙሪያን የከበበኝ ሁሉ ስንጥሩን ይዞ ወደ ቁስል የሚልክ የሚያደክም አጽናኝ ብቻ ሆነ። እግዚአብሔር በሚያውቀው ከባለቤት የደበቅኳት አንድም ነገር አልነበረም። ሃኑን ከእርሷ በፊት የነበረች ፍቅረኛ የነበረች ከሐስከፐ ታሪካችን ለምን እንደተለያየንም ጭምር ታውቃለች። አሁን ምንም አይነት የፍቅር ግንኙነት የለንም፣ ግን የኔ እርዳታ ስለሚያስፈልጋት ልርቃት አልችልም። መደገፍ ስላለብኝ እደግፋታለሁ። ደግፌ ብር ያውልሽ እያሉ መወርወር ብቻ አይደለም፣ እንደ ሰው ከጎኗ መቆም እንጂ። ይሄንንም ባለቤት ጠንቅቃ ታውቃለች። ቅንነት ከጎደለው እውቀት አለማወቅ ይሻላል። ይህን የነገርኳት መጀመሪያውኑ ገና ሳንጋባ በፊት ነበር። የመለሰችልኝ መልስ እስካሁን ጆሮ ላይ ያንቃጭላል። ምነካ ይሄ እኮ ምንም ማለት አይደለም። ማናችንም ችግር ሊያጋጥምን ይችላል። ደግሞ አምናሃለሁ፣ አትጨነቅ። እንዲያውም እድሉን ከሰጠኝ እኔም ልረዳት እችላለሁ። ቃል በቃል እንዲህ ነበር ያለችኝ። ንግግሯ ከሴቶች ሁሉ ከፍ ያለች አስተዋይና ደግ አድርጌ እንድመለከታት አድርጎኛል። ከተጋባም በኋላ ግን ነገሮች በሚያስደነግጥ ፍጥነት ተቀያየሩ። ስለ ሃኑን ከኔና ከሄራን ቤተሰቦች አልፎ ጓደኞች ሁሉ ሰሙ። ሰላም የሚባል ነገር ከቤተሰባችን ውስጥ ጠፋ። በተለይ ከወለደች በኋላ አንድ ቀን ሃኑንን ሰላም ብያት ልምጣ፣ በዚያውም የቤት ክራይ ብር ላቀብላት ብዬ ለመሄድ ስነሳ ፍቅር አለችኝ። ስትጠራኝ እንዲህ ነው ወይዬ አልኩ። ያው የተለመደውን ተጠንቀቀን ዳና እንዳታመሽ ምክር ነበር የጠበቅኩት። እስከ መሽኖች ልጅ የምንረዳው ምንድነው መጨረሻው? አትማርም፣ አትሰራም። እሹን መርዳት ካለብህ እርዳት። ለምን የሚያስፈልጋትን ነገር አትልክላትም? በአካል መገናኘቱ ለምን አስፈለገ አለችኝ። ሃኑንን ከዛ በፊት ይቺ ልጅ ብላ ጠርታት አታውቅም ነበር። ልለብስ ያዘጋጀሁትን ኮት እንዳንጠለጠልኩ በግርምት ዙሬ ተመለከትኳት። ፊቷ አይቼው በማላውቀው ምሬት ተጥለቅልቋል። አይኖቿን ከኔ ላይ ዞር አደረገች። ከምርሽ ነው ብዬ ጠየቅኳት ተገርሜ። ከምርሽን ነው ማለት ምን ማለት ነው? የግድ አፋውጥቼ መናገር ነበረብኝ? እንደ ሌሎች ሚስቶች መጨቃጨቅ ነበረብኝ? እንደዚያ ማለት ሳይሆን እና እንዴት ማለት ነው? ምን ማለት ነው ከምርሽን ነው ወይ ማለት? ልክ ተአምር ነገር እንደተናገርኩ የምትገረሙ ለምንድን ነው? ከዚህ በኋላ ባታገኛት ደስ ይለኛል። በቃ ሁሉም ነገር ልክ አለው። ስራ መስራት ካለበት ስራ፣ ማግባት ካለባትም አንዱን ታግባ። ንግግሯ ምሬት የተቀላቀለበት ከጥያቄ ይልቅ ወደ ትዕዛዝ ያዘነበለ ነበር። ያነሳሁትን ኮት ሶፋው መደገፊያ ላይ ጣል አድርጌ ከተቀመጠችበት ሶፋ ፊት ለፊት ያለ ክብ የመስታወት ጠረጴዛ ጫፍ ላይ ፊት ለፊቷ ተቀመጥኩ። ጉልበታችን ሲነካካ እግሯን ወደ ኋላ ሰብሰብ አደረገች። በውስጤ በእርግዝናና በወሊድ ወቅት የሴቶች ሆርሞን መጠነኛ የባህሪ ለውጥ እንደሚያስከትል ያነበብኩትንም እያሰብኩ ላረጋጋት ሀሳብ ሳሰባሰብ ልክ ያሰብኩትን ቀድሞ ያወቀችው ይመስል ምን ይመስል አወቀችው እንጂ ምን እንደምታስብ ይገባኛል። ሆርሞን ምናምን ብልህ ተጽናናኝ እንዳትሞክር። በዚህ ጉዳይ ላይ እዚያው ስለ ወንድነት ሆርሞን አስብ። በየትኛውም ሎጂክ ቢሆን እያደረግ ካለው ነገር ልክ አይደለም። በቃ ቤተሰብ ቀልድ አይደለም፣ ትዳር ነው ይሄ።
ግራ ገባኝ። አሁን በራሷ በባለቤቴ ጥሪ በሰርጋችን ዕለት አብራን ነበረች። ቤታችን ውስጥ ዝግጅት ሲኖር ባለቤቴ እየጠራቻት ስትመጣና በደስታውም ባዘኑም አብራን ስታሳልፍ ቆይታለች። በርግጥ አሁን ከባለቤቴ ጋር ባትገናኝ ደስ ይለኝ ነበር። ምክንያቱም ለሳር ለቀጠሉ ትሁትና የሚመች ጸባይ ያላት ባለቤቴ ሄራን አሁን ላይ ሲሆን ትንሽ የሚጫን ባህሪ ያላት እኔ ብቻ የሚገባ ሲበዛ ውስብስብ የሆነ ባህሪ ነው። ግን አንዴ ከተዋወቁ በኋላ ባለቤቴ ራሷ እየደወለች በአካልም እያገኘቻት ልክ እንደ ጓደኛ ስለተቀራረቡ ምንም ማድረግ አልቻልኩም። ብናገርም ሌላ ጥርጣሬ መፍጠር ነው ብዬ ዝም አልኩ። ቢሆንም ግን የባለቤቴና የሃኑን ጓደኝነት መቼም ቢሆን ተውጦልኝ አያውቅም። ሰዓትና ጭድ። ቆይ እስከዛሬ አምነሽበት የተቀበልሽውን ነገር ዛሬ አምነሽበት? ምኑን ነው ማምንበት? እንዴት ነው የምታስበው? በዚህ በሰለጠነ ክፍለ ዘመን ባሌ እንደ ድሮ ሰው በትዳሩ ላይ ቅምጥ ማስቀመጡ ነው ማምንበት? ይህን ነው ማምንበት? በቃ እንደውም ከዚህ በኋላ የነገር መቀጠል የለበት። የባንክ አካውንት ከፍተህም ቢሆን የምትፈልገውን ብር አስገባላት፣ እያወጣሽ ትጠቀም። ጤነኛ ናት፣ እየርክ በማንኪያ አታጎርሳትም። እንደውም እንደ ሴቶቹ ሄዳ ትስራ፣ አረብ ሀገር የሚልኩ ሰዎች ጋር ላገናኛት ትችላል ነው። ከዚህ በኋላ በምንም መንገድ ከእሷ ጋር እንድትገናኝ አልፈልግም። ሁሉም ነገር ልካለሁ። በቃ ጩኸቷና ቃል አባይነቷ ግልፍ አደረገኝ። እናም ኮስተር ብዬ ሶሪ አልችልም አልኳት። ምን ማለት ነው አልችልም? ይህ እኮ ጥያቄው ማስተያየት አይደለም። ህጋዊ ባለቤት ነኝ። ሳንጋባ በፊት ስለነበረው ነገር አይመለከተኝም። ከተጋባም በኋላ ግን አያግባሽም እያልክ ብቻን መወሰን ምን የሚሉት ፈሊጥ ነው? የበፊት ፍቅረኛ አዲስ አበባ ድረስ አምጥተ ቤት ተከራይተ ማኖር እሺ ይሁን ብዬ ተቀበልኩ። በየወሩ ገንዘብ ተቆራጭ ማድረግን ይሁን ብዬ ፈቀድኩ። ይህ ሁሉ የተቀበልኩት መብት ስለነበር አይደለም፣ ከራስ እንዲመጣ ስለፈለግኩ እንጂ። ጭራሽ በየጊዜው ቤቷ እየሄድክ መዋልና ማምሸትን አቁም ስላልኩ አፍን ሞልተ አልችልም ትለኛለህ እንዴ? እኔም ብትንቅ እንኳን ለልጅ ስትል ትዳርን አታከብርም ብላ ቤቱ እስኪናወጥ ጮች። ገና የሁለት ወር ልጅ ምን ነው ተወልዶ ሰበብ ባደረግኩት ብላ በጉጉት የጠበቀችው ነው የሚመስለው። ልጅ ስትል አጥፋ ጡት የምታጠበው ልጅ ስለናጠችው መጥባቱን አቁሞ ጭርር ብሎ አለቀሰ። ለማጥባት ሳይሆን አፉን ለመዝጋት በሚመስል ሁኔታ የጡቷን ጫፍ አፍ ውስጥ በህልወት ተፈችበት። ሳያለቅስ ወደ ውስጥ የሳቦን አየር እንኳን ሳይወጣው አጉረምርሞ ዝም አለ። አፍና የገደለችው ነበር የመሰለኝ። ማመን አልቻልኩም። ይሄን የተናገረችው ባለቤቴ ሄራን ናት ብዬ መቀበል ተሳነኝ። ዝም ብዬ አየኋት። ዙሪያዋን የተዝረከረከውን ማቀፊያ ልብስ ጡጦና ምናምን ሁሉ በቁጣ በታት ነው ልጃችን አቅፋ እያለቀሰች ወደ መኝታ ቤት ገባችና የቤቱ መሰረት እስኪነቃነቅ በሩን በእግሯ ወደ ኋላ ወርወራ ዘጋችው። ጓ ሳሎን መሃል ተገትሬ ቤቱን ቃኘው። ችግር ሽግር ሸተተኝ። አደጋ አደጋ! ቤታችን ከግድግዳ ሳይሆን ከአራት ቋሚ ችግሮች የተሰራ የመብረቅ ጣሪያ ከላይ የተደፋበት መሰለኝ። የዘራው ኃጢአት ማቆጥቆጥ እንደጀመረ ገባኝ። ለመሆኑ ሃኑን ብር በባንክ ብልክላትና ሁለተኛ አልመጣም ብላት፣ ያው አልላትም እንጂ ምን ይሰማት ይሆን? ሃኑን የቀጠፍኳት አበባ ማዙ አስክሮኝ፣ ውበቱ አስክሮኝ፣ ጨብጫት ኖሬ ወደ ቀልቤ ስመለስና የጨበጥኩትን መዳፊን ስዘረጋ እፍኝ ሙሉ እሾ ተሰክስኮበት ያውም የሚያንገበግብና የሚመረቅዝ ቁስል ፈጥሮ አገኘሁት። አላርፍ ያለ መዳፍ። ከስድስት ዓመት በፊት የምሰራበት ባንክ ወደ ድሬዳዋ መድቦ ሲልከኝ ግማሽ ልቤ አዲስ አበባ በተሰጠኝ እድገትና ደሞዝ ሲደሰት፣ ግማሽ ልቤ ደግሞ ከአዲስ አበባ በመራቄ ደብቶት ነበር። ባየሁት ቁጥር የዓለም መጨረሻ የደረሰ የሚመስለኝ ችኩል ስራ አስኪያጅ ወደ ቢሮ ጠራኝና እንዲህ ሲል መርዶ ይሁን የምስራች ግራ ያጋባኝን ዱብ እዳ አፈረጠው። ያው እንደምታውቀው አዲስ አበባና ወደዚህ ወደ ሰሜኑ ያሉ ቅርንጫፎቻችን ስራችን ካሰብነው በላይ እያስኬዱልን ነው። ይሁንና ድሬዳዋ የከፈትነው ቅርንጫፍ በየአመቱ ችግር ብቻ ነው የሚያተርፈው። ሰውየውም ከሰራተኞቹ ጋር መግባባት አልቻለም እና ማኔጅመንቱ ትናንት በነበረው ስብሰባ ጉዳዩ ላይ በስፋት ተነጋግሮበት አንድ ውሳኔ ያሳልፋል ካለ በኋላ የስልኩን እጀታ አንስቶ ወደ እኔ ያመለከተ።
ምን ይምጣለ? አለኝ። አይ ምንም አልፈልግም አልኩ ባክብሮት። እኔ እንደውንኩ ሎሬ ነበር የሸኮልኩት። አላፌ ግን ያልኩትን ወደ ጎን ትቶ ሁለት ቡና አምጡልን ብሎ አዘዘና ወደ ጉዳዩ ገባ። በረዥሙ ስለ ሁኔታው ሲያብራራ ቆይቶ እና እንደነገርኩ ማኔጅመንቱ ድሬዳዋ ላለው ቅርንጫፍ ቢሮ መፍትሄ ብሎ ያሰበው እዚያ ያለውን ሰው በማንሳት ጠንካራና ኮሚትድ የሆነ ስራ አስኪያጅ መመደብ ነው። ለቦታው የሚመጥን ሰው ስናነሳና ስንጥል ቆይተን በመጨረሻ ቡና እንድታመጣ የታዘዘችው ልጅ ድንገት በሩን ከፍታ ገባችና ቡናውን በየፊታችን አቅርባለን ወጣች። ምንም አልፈልግም ያልኩት ሰውዬ ኃላፊዬ በግድ ያዘዘልኝን ጥቁር ቡና ገና ከመቅረቡ አንስቼ ፉት አልኩና እያጣጣምኩ ወሬውን እስከሚቀጥል በጉጉት ጠበቅኩ። ጆሮዬ በዚች ሰዓት ሞያሌ ድንበር ላይ መርፌ ብትወድቅ ይሰማ ነበር። ምንም እንኳን ለቦታው አንዳንድ የማታሟላቸው ነገሮች ቢኖርም ያው ቀስ ቀስ ብለህ እንደምታሟላ በማሰብ በመጨረሻ አንተን እዚያ ብራንች ላይ ስራ አስኪያጅ አድርገን እንድንመደብ ወስነናል። በዚህ 15 ቀን ውስጥ እንግዲህ ወደ ቦታው ስለምትንቀሳቀስ አንዳንድ ነገሮች አመቻች። ቤትና ትራንስፖርት እዚያ ያሉ ሰዎች ያመቻቹላል። አንተ በዋናነት ቢቻል በዚህ 6 ወር ቢበዛ በቀጣዩ አንድ ዓመት በቢሮ ላይ የሚታይ ለውጥ በማምጣት ላይ ብቻ ተኩር። መልካም ስራ ብሎ እሱ የጀመረውን ራሱ ጨረሰና በስጋ ድልዳል የደለበውን ሰፊ መዳፉን ለሰላምታ ዘረጋልኝ። ፈቃድም መጠየቅ የለ ምን የምትለው ነገር ያለ ብሎ አስተያየት እንድሰጥ እድል መስጠት የለ በቃ ወታደራዊ ትእዛዝ፣ ተነስና ሂድ። መቼስ ወፍራም እንጀራ ጣት ከሚያስቆረጥም ወጡ ያውም ከአራትና ከአምስት ዓመት በኋላ እንኳን ከማልደርስበት እድገት ጋጭ ነው ቼ ሲሉኝ ሽምጥ ጋልቦ ድሬዳዋ ላይ ከማረፍ ሌላ ምን አማራጭ ነበረኝ? ወደኋላ የሚጎትት ሚስት የለኝ፣ ድስት ደግ ዘመን። ድሬዳዋ ግሪክ ሰፈር የሚባል ሰፊ ሀብታም ግቢ ውስጥ የራሱ ገላ መታጠቢያ ክፍልና መጸዳጃ ቤት ያለው ባለ ሁለት ክፍል ቤት ከነ እቃው ተዘጋጅቶልኝ ነበር። ቤቱ የአንድ ባለ ሀብት ቤት ሲሆን የምሰራበት ባንክ የተከራየው ህንፃ ጭምር የሰውየው ነበር። እንዲሁ ስጠረጥር ባለ ሀብቱ ቤታቸውን ያከራዩት የኪራይ ብር አስጨንቋቸው ሳይሆን ህንፃዎቻቸው ተከራይተው በየአመቱ ጠቀም ያለ ብር የሚከፍላቸውን ባንክ ስራ አስኪያጅ ቤተኛ ለማድረግ ይመስለኛል። ባለቤቱ ይሄ ናቸው ቢሉኝ ገረመኝ። ሽርጥ ያገለደሙ ተራ ሰንደል ጫማ ያጠለቁ ከጉያቸው ስር ምንጊዜም በላስቲክ የተጠቀለለ ጫት የማይጠፋ ጺማቸው በርበሬ መስሎ የቀላ ሽማግሌ የዚያ ሁሉ ሀብት ባለቤት አልመስል ብሎኝ ነበር። ሰውየው ለምንም ነገር ግድ የላቸውም። ሁል ጊዜ ከሰዓት በኋላ ጫታቸውን ይዘው በረንዳቸው ላይ ይፈርሹና ጓደኞቻቸው ከመጡ ከጓደኞቻቸው ጋር ከሌሉም ብቻቸውን ቁጭ ብለው የምታምር ልጃቸው አንዴ ቡና አንዴ ሻይ እያቀረበችላቸው ሱዳንኛ ዘፈን ከፍተው ጫታቸውን እየቃሙ ይውላሉ። ያንን በሚያክል ግቢ ውስጥ ከአንዲት ቆንጆ ሴት ልጃቸው ጋር ብቻቸውን ነው የሚኖሩት። መጀመሪያ አካባቢ አብሬያቸው ጫት እንድቅም በተደጋጋሚ ጋብዙኝ ነበር። ልጅ ጫት አትቀምም ይሉኛል። አይ አልቅም አባባ። ምን ነው በሰላም? ሳቅ ይቀድመኛል። በኋላ እንደማልቀም ገብቷቸው ማጨናነቁን ትተው ቤት ከዋልኩ ኮካ ኮላና ለውዝ ይልኩልኛል። ቡናና ሻይ ሲፈላ ደግሞ ልጃቸውን ሃኑን ነይ ለዚህ ልጅ ውሰጅለት ይሏታል። ልጃቸው ሃኑን ከጸጉሯ ላይ እየተንሸራተተ የሚያስቸግራትን መሸፈኛ 10 ጊዜ ወደፊት ወደ ግንባሯ ሳብ እያደረገች ቡና አሊያም ሻይ የሚያምር ሰርቪስ ትሪ ላይ ይዛልኝ ትመጣለች። ቢነኳት የምትፈርጥ የምትመስል ቆንጆ ልጅ ነች። ገና በር ላይ በአክብሮት ጫማዋን አውልቃ ስትገባ ውብ እግሮቿ ላይ አይን ያረፈ ኧረ ጫማሽን አታውልቂ እላታለሁ። ምንጊዜም ግን ሳታውልቃ ትገባ። በእርግጥ በእድሜ ከኔ ታንሳለች። በስምንት ወይም በዘጠኝ ዓመት ሳልበልጣት አልቀርም። ቢሆንም ለመጀመሪያ ጊዜ ካየዋት ቀን ጀምሮ ባየዋት ቁጥር ለመቀራረብ የሚገፋኝም ፍላጎቴን መቋቋም አልቻልኩም። ቀስ በቀስ ማውራት ስንጀምር የበለጠ ቀረብኳት። ብዙ አታወራም፣
ፈገግ ብላ ትልልቅ አይኖቿን ያንከባለለች ዝም ትላለች። ምንም ቃል ሳይወጣት ብዙ ያወራን የሚመስለኝ ነገር ነበር። ሃኑን ከሌላ ሴት የወለዷት የሰውየው ዘጠነኛ ልጅ ናት። ስምንት የወለደችላቸው ሚስታቸውን አስቀምጠው ያውም ቤታቸው ሰራተኛውና ከተቀጠረች ሴት ነበር ሃኑንን የወለዱት። ይህ ነገር በልጆቻቸውም ሆነ በሚስቶቻቸው በቀላሉ የሚታለፍ ነገር አልሆነ። ትዳራቸው ሊበትነው ደረሰ። በመጨረሻ ሰራተኛዋን ከነልጇ ቤት ተከራይተው በድብቅ አስቀመጡ። ወሬው ግን የሚደበቅ አልሆነ። ባልና ሚስት ከዚያ በኋላ በሰበብ አስባቡ መጋጨት ሆነ ስራቸው። በተለይ ሚስት ከልጆቻቸው ጋር አብረው ሰውየውን መቆሚያ መቀመጫ ሰጧቸው። ሰውየ ደግሞ ንዝንዝ አይወዱም። ለአንድ ሰዓት ሰላም በልዋጩ ያላቸውን ሀብት ቢከፍሉ የማይቆጫቸው አይነት ሰው ናቸው። በስልክ እንኳን እያወሩ ትንሽ ንዝንዝ ቢጤ ከሆነባቸው አቦ ልቃምበት እንግዲህ አትነጅሱኝ ብለው ጥርቅም ያደርጉና ስልካቸውን ወዲያ ያወረውሩታል። ሃኑን አንስታ አለመሰበሩን ካረጋገጠች በኋላ እቤት ታስቀምጥላቸዋለች። አንድ ቀን ታዲያ ሚስታቸውን ቁጭ አደረጉና እንግዲህ ያጠፋው የተተፋ ምራቅ መልሶ አይዋጥም፣ አንቺም ጧት ማታ እያነሳሽ በየሰው ከምትነዘንዥኝ ከልጆችም ጋር ክፉ ደግ ከምነጋገር የወደድሽውን ንብረት ያዥና ከልጆችሽ ጋር ኑሪ፣ በቃኝ፣ ፈትቼሻለሁ አቦ ብለው ቤቱን ለሚስታቸውና ለልጆቻቸው ትተው ወጡ። ከቤት ሲወጡ የያዙት ነገር ቢኖር የጀመሯት በላስቲክ የተጠቀለለች ጫት ብቻ ነበር። በሽማግሌ ወደ ቤታቸው እንዲመለሱ ቢለመኑ ቢደረጉ እምቢ አሉ። ብዙም አልቆዩም፣ ሃኑን እናት ጋር ጠቅልለው ገቡ። የልጆቻቸው እናት ይህን ሲሰሙ ድሮም ጤና አልነበራቸውም፣ ውሎና አዳራቸው ሆስፒታል ሆነ። በመጨረሻም እንዲቹ እንደተብሰለሰሉ አረፉ። ልጆቻቸው የእናታቸው ገዳይ የሃኑን እናት እንደሆነች ነው የሚያምኑት። ጦሱ ምንም ለማታውቀው ሃኑንም ተርፎ ልክ የሌለው ኃይለኛ ጥላቻ ነበር ያለባቸው። ለአይናቸው ሊያዩዋት አይፈልጉም። ቃል በቃል የገረድ ልጅ እናታችንን ያስገደለች ይሏታል። የእርሷም እናት እኔ እዛ ቤት ከመግባቴ ከአምስት ዓመት በፊት ነበር የሞተችው። ለዚያም ይሆናል ሁል ጊዜ በቆንጆ ፊቷ ላይ እንደ ስስ ደመና የሐዘን ስሜት የሚያንዣብብ የሚመስለኝ። አስረኛ ክፍል ላይ የትምህርት ነገር በቃኝ ብላ ቤት ውስጥ ነበር የምትውለው። አባቷም ከቤት እንድትወጣ አይፈልጉም። አላ እንዲህ ያለ ልክ አሳምሮ አልቆብኝ፣ በገባሽ ወጣሽ ቁጥር ይሄ ባለጌ ወንድ ሁሉ እየተከተለ አስቸገራት። አቦ እንደው ከዚህ ሁሉ ብትተወስ ብዬ ይኸው ቤት ነው ውሏ። አላ ደጉን ኢማን ያለውን ሰው እስኪወፍቃት ይሉ ነበር። ምክንያታቸው ይህ ብቻ አልነበረም። የራሳቸው ልጆች አንድ ነገር ያስደርጓታል ብለውም ይፈራሉ። እኔም በኋላ ሳውቃቸው ልጆቹ አያደርጉም የሚባሉ አይነት አልነበሩ። ከሃኑን ጋር ቀስ በቀስ ተላመድን። እንዲያውም ቡና ከማመላለስ ባለፈ አንዳንዴ አባቷ ሳይኖሩ እኔ ቤት ትመጣና ስንጫወት ቆይተን ትሄዳለች። ረጋ ያለ አነጋገሯ አንዳች ጊዜን የማቆም ኃይል ያለው ይመስለኛል። በተፈጥሮዬ ተኝቼ እንኳን ሐሳቤ የማያርፍ እዚያና እዚህ ምዛብር ሰው ነኝ። ፊልም እንኳን ከፍቼ አንድ ቀን መጨረሻውን አይቼ አላውቅም። የሚያንቀሸቀሸኝ ነገር አለ። ሃኑን ጋር ሰውን ግን አንዳች የመረጋጋት ስሜት ይሰፍንብኛል። ጥልቅ እረፍት ውስጥ ነፍሴ ትዋኛለች። ይህንንም ፍቅር ነው ብዬ ነበር። እሷን ብትሆን እንደወደደችኝ ገብቶኝ ነበር፣ በፍረቷ አንዳንዴም ደግሞ እያመለጣት በምትናገራቸው ቃላት። ስንቆይ አንዱን የቤቴን ቁልፍ ወስዳ በሌለውበት ቤቴን አዘጋጅታልኝ ትሄዳለች። ሁል ጊዜ አልጌ የሚያሰክር ሽቶ ተረሽቶበት ሳገኘው ነፍሴ ሐሴት ታደርጋለች። በድሬዳዋ ቆይቴ ሐሳቢ ሁሉ ከሁለት ነገሮች አይዘልም፣ ሃኑንና ስሬ። ክፉኛ እየወደድኳት ነበር። ከስራ ስወጣ ወደ ገነት የሚሄድ እስኪመስለኝ ድረስ ልቤ በደስታ ትዘላለች። ቁልቁለት ላይ እንደሚሮጥ ሰው ራሴን ልቆጣጠርና ልቆም ስታገል ግን ግፊቱ ሲያንደረድረኝ ይሰማኛል። አንድ ቀን ልነግራት ወሰንኩ፣ ግን በብዙ ሐሳቦች ዙሪያውን ተወጣጠሬ ቃል መተንፈስ አቃተኝ። በሁለት ምክንያቶች እንደምወዳት ለመናገር ፈራሁ። አባቷ እንደ ልጃቸው ስለቀረቡኝ ድንገቴ ጉዳይ ጆሮአቸው ቢገባና አዲስ አበባ ላሉት አለቆች የላካችሁት ጎረምሳ ልጄን እያማገጠ ነው ብለው ቢናገሩ የሚለው ሐሳብ አስጨነቀኝ። ለብዙ ነገር ግዴለሽ ናቸው የሚባሉ ሰዎች በማይወላውል ለስላሳ ማንነት እንደ ተራራ ረጋ ብለው ቢቀመጡም ድንገት እንደ እሳተ ጎመራ በውስጣቸው ያለው እሳት ወጥቶ አካባቢያቸውን የሚያቃጥልበት ሽንቁር አይጠፋቸውም። እነዚህም ሰው ለሀብታቸው ሆነ በዙሪያቸው ላለ ነገር ግዴለሽ ይመስላሉ ማለት ለልጃቸው ግዴለሽ ናቸው ማለት አይደለም። አይናቸው ናት ሃኑን ዋጋ የከፈሉባት፣ ብትመነዘር የስምንት ልጅ ዋጋ ያላት። ሌላው ጭንቀቴ ሃኑን ራሷ ነበረች። ገና ለፍቅር ሳስባት የሚጨንቀኝ ነገር አለ። አይኖቿን ስመለከት፣ እርጋቷን ስታዘብ
ተረጋግቶ ሰፊ ቦታ ላይ የተኛ ንጹህ ያይቋ ተመስለኛለች። ወደ ህይወቷ በፍቅር ሰበብ ገባ የምትደፈራርስ የምትናወጥ ይመስለኛል። ተፈጥሮንም ምረብሽ የማዛባ አይነት ራሴን አላምኖ አንዳንዴ ውሳኔ ድንገተኛና ራሴንም የሚያስደነግጥ ነው። ይሄ ድንገተኛና ደፋር ውሳኔ ከድል ጋር ተዳምሮ በህይወቴ ውስጥ ብዙ ቢጠቅመኝም ሁልጊዜ ፋሲካ የለም ይለኛል ውስጤ። የፍቅር የመሰለኝ ስሜት ውሎ አድሮ ተራ ፍላጎት ሆኖ ቢገኝ ስላለው ለራሴ ስልቹ ነኝ። ተንሰፍስፌ የገዛሁት ልብስ ሳምንት ሳይሞላው ሲሰለቸኝ ገና ተማሪ እያለሁ የወደድኳቸው በፍቅራቸው የሚዘመጨብጠው አጣ ያልኩላቸው ሴቶች በቀረብኳቸው የወራት እድሜ አይናቸውን ማየት ሲያስጠላኝ ራሴን ታዝቤያለሁ። ምርጫዬን አላምነውም። ብቻዬን ብወድቅ ብነሳ የራሴ ጉዳይ ነው። ሃኑንን ይችን ንጹህ ነፍስ ምንም የማታውቅ የዋህ ልጅ ይዣት የህይወት ማዕበል ውስጥ መግባት እፈራለሁ፣ ግን አልቻልኩም። ማዕበሉ ራሱ ወደ እሷ ገፋኝ። አንድ ቀን ታዲያ ሃኑን እቤት የመጣችና እያወራን ድንገት ያው አምልጦኝ መሆን አለበት፣ ሃኑን ላገባሽ እፈልጋለሁ አልኳት። እወድሻለሁ አላልኳትም፣ አፈቅርሻለሁ አይደለም ያልኳት፣ ላገባሽ እፈልጋለሁ። አንድም ነገር ሳትናገር ጸጉሯ ላይ ጣል ያደረገችው ክንብንባን ጫፍ ላይ የተንጠለጠሉ ክሮችን እያፍተለተለች ቆየች። ጣቶቿን አያቸዋለሁ። ጫፎቻቸው እንደ ቲማቲም የቀሉ ብትዘቀዘቃቸው የሚንጠባጠቡ የደም ጤዛዎች ይመስላሉ። ውብ ጣቶች። አስቀይሜያት ይሆን ብዬ ስለፈራው ቀረብ ባልኳትና በሁለት እጆች ጉንጮቿን ይዤ ቀና አደረግኳት። እምባዋ በንጹህ ቀይ ቆዳዋ ላይ ኮለል ብሎ ፈሰሰ። ቃል አልተነፈሰችም። በለስላሳ እጇ ጉንጯ ላይ ያረፈ እጄን ያዘችኝ። ትኩስና ለስላሳ መዳፏ ልክ እንደ ከንፈር የልቧን ሐሳብ የሚያወራ ይመስል ነበር። ጥብቅ አድርጋ ያዘችኝ። እናም አንድ ነገር ብቻ ተናገረች። እውነትህን ነው? እኔን ታገባኛለህ? አዎ፣ መልስ አቀረቀረች። እጇ ግን እጄን እንደያዘ ነበር። ይሄ ቃሌ እስካሁን እንደ እሳት ጅራፍ ራሴን ይገርፈኛል። ወንዳዊ ማንነቴ በደመ ነፍስ የፈጠረው ክፉ ማጭበርበር ነበር። ልምዱ ኑሮኝ አልነበረም። እንዲያው እንዲህና እንዲያ ልበላት ብዬ ቃል ቀምሬም አልነበረም። ከየት እንደመጣ ባላቆም አእምሮ ያጠቃላይ ሁኔታዎችን በፍጥነት ደምሮና ቀንሶ ሃኑን ምን እንደምትፈልግ ገብቶት ነበር። አፍቅራ እዚህ መኖር አልነበረም ፍላጎቷ። ከዚህ በጠቆረ ትዝታ ከጠቆረ ግቢ ብንበላ መውጣት ነበር መሻቷ። ልክ በውሃ በተከበበ ደሴት ላይ ተከባ ሞጫ ላጣች ነፍስ ራሴን ከዚህ ሞጫ ጀልባ ነኝ ብዬ አቀረብኩላት። ማቄን ጨርቄን ሳትል ጀልባ ላይ ወጣች። እጇ ትንሽ እየተንቀጠቀጠ መሰለኝ፣ ወይስ እኔ ነው። ከዚህ ቀን በኋላ ሃኑንና እኔ በፍቅር ከነፍን። ግን ፍቅር ነው ይላለሁ፣ ራሴን አላምነውም። የአባቷ እግር ከቤት ከወጣ የሃኑን እግር እኔ በር ላይ ነው። ፍቅር እንደ እሳተ ጎመራ ነው። የተረጋጋውን ምድር በሰላም ለዘመናት ተኮፍሶ ይኖረን የዓለት ተራራ ሽቅብ ፈነቃቅሎት ሲወጣ ብናኙና ጭሱ አካባቢውን ይሸፍነዋል። ከዚያም በኋላ ገሞራ የፈነዳበት ምድር ወደ ነበረበት ተፈጥሮ አይመለስም። እዚያ ግቢ የዚያን ጊዜ የሆነው እንደዚያ ነበር። የፍቅር ገሞራው ሲፈነዳ ብናኙ የሃኑንን ፊት ሸፈነው። ረጋ ያለችው ልጅ የምትይዝ የምትጨብጠውን አጣች። ብናኙ ፈገግታ ሆኖ ፊቷን ሸፈነው። ብናኙ የመሻት ነበልባሉን ወደ ቤቴ ልኮ አለት ብቸኝነቴን አቀለጠው። የሐዘን ደመና ከውብ ፊቷ ላይ ተገፎ እንደ ጠዋት ፀሐይ ውብ ፈገግታ ሲረጭ ግቢውን እሳት ሞላው። ደግሞም ግቢውን ውሃ ሞላው። ግቢው በረሃ ሆነ። ደግሞም ግቢው የኤደን ገነት ሆነ። በአንድ ጊዜ ሁሉም ነገር ሆነ። በዚህ ፍንዳታ ውስጥ ተረጋግተው ጫታቸውን የሚቀሙት አባቷ ልጅ ትንሽ አትሞክርም ይሉኛል ጫታቸውን እያሳዩ። በዚህ ላይ ጫት ተጨምሮበት እላለሁ በውስጤ። አለመታመን እኮ ነው። እሰው ግቢ ገብቶ የሰው ሴት ልጅ ያውም ያመኑት የአንድን ትልቅ ተቋም ስራ አስኪያጅ ነው፣ ራሱን የገዛ ሰው ነው ያሉትን ሰው። ግን ደግሞ ቦታና ጊዜ፣ ስራና ደረጃ ፍቅር ፊት ምን ጉልበት አላቸው? ዋናው ጥያቄ ህብደት ፍቅር ነው ወይ ነው። ራሴን አላምነውም። ከአሁኑ ጋር አይኖቻችን ተንሰፍስፈው ይፈላለጋሉ። ግድቡን እንደ ጣሰ ጎርፍ ራሷን መቆጣጠር አቅቷት ነበር። አንዳንዴ አባቷ ቤት እያሉ ጭምር ድንገት ቤቴ ትመጣለች። ኧረ አባባ እላለሁ በጭንቀት ድምፄን ቀንሼ። እየሰገደ ነው ትለኛለች። ከዛ እቅፌ ውስጥ ናት። ኧረ አባባ አባባ
እላለሁ። የውጭ ስልክ እያወራ ነው ትለኛለች። ሳይሉኝ ነካክቼ እንደ አልኮል ያሰከራትን ፍቅር በምን ላረጋጋው? አይኗንም ልቧንም የሰወረው ፍቅር ሁለታችንንም አባቷ ላይ ሊጥለን እያዳፋ የሚነዳ ደራሽ ጎርፍ ሆነብኝ። ፈጣን ነበር ሁሉም ነገር፣ በጣም ፈጣን። የተጨነኩ ሰማታለሁ፣ እያሰብኩ በደመ ነፍስ እጓዛለሁ። አንዳንዴ ለሊት ትደውልልኛለች። ፍቅር ከጊዜ ስርዓት ያፈነገጠ ስሜት መሆኑ የገባኝ ያን ጊዜ ነበር። ብዙ ከዛ በፊት ያልገባኝ ነገር የገባኝ ያኔ ነበር። ብዙ ከዛ በፊት ገብቶኛል ያልኩት ነገር የጠፋብኝም ያኔ ነበር። የመኝታ ቤቷ መስኮትና የሳሎኔ መስኮት ትዩ ስለሆነ መጋረጃችንን ሰብስበን ዝም ብለን እንተያያለን። እስር ቤት ያሉ ነፍሶች ነበር ምን መስለው። እነዚያ ሌሊቶች መቼም የሚረሱኝ አይደሉም። አንድ ምሽት ደረቅና ሞቃታማ ድሬዳዋ በድንገተኛ ዶፍ ዝናብ ተጥለቀለቀች። የድሬዳዋ ሰማይ ግፏን አፍና እንደኖረች ሴት ድንገት ነው አስፈሪ ዶፉን እንደምባ የሚዘረግፈው። ዝናቡ ከሰማይ ብቻ ሳይሆን ከምድርም ይፈልቅ ይመስል ከምኔው ምድሩ በጎርፍ እንደሚጥለቀለቅ ይገርመኛል። የዚያን ቀን ዝናቡ ሌሊቱን ሙሉ አላቋረጠም። በየመሃሉ ሰማዩን ሰንጥቆ አካባቢውን በብርሃን የሚያጥለቀልቅ የመብረቅ ብልጭታ የመስኮቴን መጋረጃ እያለፈ ቤቴን በብርሃን ይሞላዋል። በተደጋጋሚ ወገግ ይላል። ምን እንደገፋኝ እንጃ ተነስቼ የመስኮት መጋረጃን ሰበሰብኩ። ሃኑን ልክ የተቀጣጠረን ይመስል መጋረጃዋን ሰብስባ ውብ ጉርድ ፎቶ መስላ መስኮቱ ጋር ቆማ ነበር። በእያንዳንዱ ብልጭታ የሃኑንን ውብ ፊት አይምሮዬ እንደ ፎቶ እያተመ ያስቀምጣል። በግራ ትከሻዋ በኩል አልፎ ጡቷ ላይ የሚርመሰመሰው ጸጉሯ በግማሽ ፊቷን የከበበ ጥቁር ፍሬም መስሏል። እስከዛሬ ሃኑንን ሳስብ ያ መልኳ ነው ቀድሞ የሚታወሰኝ። እንደ ቲማቲም የቀሉ ከንፈሮች፣ ከመቅላቱ ብዛት በወርቃማ ቆዳ የተለበጠ የሚመስል ደረት ስዕል። በየመስኮት መስታወቶቻችን ላይ የሚንኳለለው የዝናብ ውሃ ነጋችንን አውቆ እርሙን የሚያወጣ የዘመን እንባ ይመስል ነበር። ጡቶቿ ቢጫ የሚበዛባትን ባለብዙ አበባ ስዕል ስስ የሌሊት ልብሷን ወጥረው ከተደገፈችው መስታወት ጋር ጫፋቸው ተነካክቷል። ወደ መስታወቱ ስጠጋ አፍንጫዋ በመስታወቱ እየተደፈጠጠ ያስቀኛል። እኔን በፈገግታ እያየች መስታወቱን ስትስመው ቀያይ ውብ ከንፈሮቿ መስታወቱ ላይ በክቡ ተለጥፈው ትንፋሿዋ መስታወቱ ላይ ጭጋግ ይፈጥራል። በትንፋሿዋ ጉም በተሸፈነው መስታወት ላይ በጣቷ የልብ ቅርጽ ትስልበታለች። ትንፋሿ መስታወት ላይ በሚፈጥረው ላቡት ምስሏ መደብዘዝ ሲጀምር መስታወቱን በመዳፏ ትወለውሏለች። በዚህ ጊዜ የደበዘዘው ምስሏ ቦግ ብሎ ይወጣል። በቃ እንተያያለን፣ ያለ ድምፅ ዝም ብለን መታየት በምልክት ልተኛ ነው ስላት በእጇ ትንሽ እንድቆይ ትለምነኛለች። ያ ሌሊት በተደጋጋሚ በህልም ይመጣል። መስታወት ተደግፌ አድሬ ሊነጋጋ ሲል ድብን ያለ እንቅልፍ ወሰደኝ። ጠዋት የቤት የበር ሲከፈት እንኳን አልሰማውም። በጠዋት እንደ እሳት የሚፋጅ ለስላሳ ገሏ የሞቀ አልጋ ውስጥ ገብቶ ስትለጠፍብኝ ነበር የነቃሁት። በእንቅልፍ በሰከረ አይምሮዬ ላይ በሽቶ ባበደ ጠረኗ የታጀበ ሰውነቷ ሲያቅፈኝ ነገሩ ህልም ይሁን እውነት በወጉ እንኳን ሳይገባኝ የሃኑን የሚንቀጠቀጡ ትኩስና ለስላሳ ከንፈሮች ከንፈሬ ላይ አርፎ ነበር። ሰውነቴ ከአእምሮዬ ቀድሞ ነቃ። ረዥም በሰመመን የተሞሉ ደቂቃዎች ይሁን ሰዓታት ከስሬ ሆና በለስላሳ ቀይ ፊቷ ቆዳ ላይ እንባዋ ኮለል ብሎ ወደ ጆሮዋ ሲወርድና በህመም ስትቃትት ህጋዊ ወንድነቴ ከሚሰማው አብሮነት ይልቅ አንዳች ነፍሴ ክፍል ላይ ነፍሷ ለዘላለም ሲነቀስ ይሰማኝ ጀመር። አእምሮዬ በአንድ ጊዜ ሁለት ተቃራኒ ሀሳቦችን እያሰበ ነበር። እየተሳሳትኩ ነው እና ልክ ነኝ ወይ የሚሉ ሀሳቦች። እንደዚያ ነበር ማስበው። አእምሮዬ ምንም ያስብ ምን ገና ከጀምሩ ሰውነቴ ለአእምሮ የመታዘዙን ትቶት ነበር። ብዙ ሰው የሆንኩ እስኪመስለኝ ድረስ ተከፋፍዬ ተሰነጣጠሬ ሁሉም ስንጥርጣሪ ውስጥ ስጋትና ደስታ እኩል ተበትኖ ነበር።
የዚያን ቀን አባቷ ከሚያከራዩት ሱቅ አንደኛ ውስጥ ጎርፍ ገባበት ተብለው በጠዋት የሄዱ ወደ ምሳ ሰዓት ነበር የተመለሱት። ገና የግቢውን በር እግራቸው እንዳለፈ ሃኑንን አዘጋጅልኝማ ብለው ገላቸውን ሊታጠቡ ከቤቱ ኋላ ወዳለው መታጠቢያ ቤት ሲገቡ አላስችለኝ ብሎ ወጣውና ደህና ነሽ አልኳት። እፍረት ባረበበበት ፊት ደህና ነኝ አለችኝ። ቀና ብላ አላየችኝም። አባቷ ጫታቸውን አቅርበው በረንዳቸው ላይ ቁጭ እንዳሉ አላስችለኝ ብሎ እንደገና ብቅ አልኩ። ልጅ ስራ አልሄድክም እንዴ አሉኝ። ስላዩኝ ደስ ብሏቸው ነበር። ዛሬ አልገባውም፣ እቤት ሆኜ የመጨረሰው ነገር ነበር። እንኳን ያልሄድክ፣ አገር ምድሩ ጎርፉ ነው። አልባክህ ማረፍ ጥሩ ነው፣ ዱንያ እንደው አትሞላ። ታዲያ ይቺ ነገር ትንሽ አልሞክርም አልክ ብለው የያዙትን ጫት እጃቸው ላይ መታ መታ እያደረጉ ጋበዙኝ። የጫት ቅጠሎቹ ጫፋቸው ወደ ቀይ የሚያደላ ቡና አይነት ነበሩ፣ ልክ እንደ አበባ ጺም። ብዙ ጊዜ እንደማደርገው የበረንዳው ብረትን ተደግፌ ፊታቸው ቆምኩና ስለ ጎርፉ አወራን። በመሃል ሃኑኑ ወንበር አምጭለት የእኔ ነገር አሉ። ቆይ ራሴ እመጣለሁ ብዬ ወደ ቤት ገባው። ሃኑን ውሃ በፕላስቲክ ጆግ ይዛ ስትመጣ ልክ እንደማይተዋወቅ ሰው በሩ ላይ ተላለፍን። ስንተላለፍ እስከ ዛሬ ከአይምሮ ያልጠፋው ጠረኗ አውዶኛል። ልብሷ እንደ መንፈስ በስሱ ዳሶኝ አልፏል። የዛን ቀን ከወትሮ ረዘም ላለ ሰዓት ከአባቷ ጋር ተቀምጬ ስናወራ ቆየን። በየመሃሉ ሃኑንን በጠሯት ቁጥር እሳቀቅ ነበር። ለመጀመሪያ ጊዜ ከወንድ ጋር የተኛች ሴት እንዲህ ቁጭ ብድግ ስትል ምን የተለየ ነገር ይሰማት ይሆን የሚል ምርመሬን በአይኔ እየተከታተልኩ አባቷ ጋር የባጤ ቆጡን እናወራለን። የሚበዛው ወሬ ሱቃቸው ውስጥ ስለገባው ጎርፍ ነበር። ሃኑን ማረፍ ባለመቻሏ ይሁን ደስ የማይል ነገር ቢፈጠርብኝም አጠገቧ መሆኔ ግን ምቾት ሰጥቶኝ ነበር። እርሷም ገብቷታል። አባባ ጎን ተቀምጣ ሳወራ ታየኛለች። አስተያየቷ ስጋዬን ዘልቆ ነፍሴ ድረስ የሚሰማ ሐዘን ይለቅብኝ ነበር። አይኖቻችን ሲጋጩ አይኖቿ ማረፍ ያጣሉ። ከዚያን ቀን ጀምሮ ሃኑን የምታደርገው ነገር ሁሉ ያስደነግጠኝ ነበር። አንድ ቀን ድንገት የሥራ ቦታ የመጣች፣ ደስታም ድንጋጤም ተቀላቀለብኝ። ሰዎች እንዳይሰሙ ድምጿን ቀንሳ ናፈክኝ አለችኝ። እንዲያው የአባቷ ነገር እያስጨነቀኝ እንጂ እኔም የሚዘምጨበጠው ነገርን አላውቅም ነበር። እንደ ትኩስ ፍቅር ምን አደገኛ ነገር አለ? ፍቅራችን በጭንቀትና በጥንቃቄ የተሞላ ደስታ ነበር። ልክ የተከሰከሰ ጠርሙስ የተዘራበት ወለል ላይ በባዶ እግር እንደሚራመድ ሰው እጅግ በጥንቃቄ ግን ደግሞ ትንፋሽ በሚያሳጣ አብረው ሆነው የሚያነፋፍቅ አንዳች ነገር። አንዳንዴ ከሃኑን ጋር አንድ ግቢ ውስጥ ከመኖራችንና ብዙውን ጊዜ አብረን ከማሳለፋችን የተነሳ ግንኙነታችን ከፍቅረኝነት ይልቅ ትዳር የሚመስል ቅርጽ ይዝ ነበር። ልብሶቼን ላውንደሪ ወስዳ ትሰጥልኛለች። ምግብ አባባም ቢኖሩ ባይኖሩ ውጭ በልቼ ካልገባው እነሱ ጋር ነበር ምበላው። አንዳንድ ቀን አባባን ነግረናቸው አብረን ወደ ገበያ እንሄዳለን። አባባ ሃኑንን ብቻዋን ከቤት አያስወጧትም። ወይ አብረዋት ይወጣሉ አሊያም አትወጣም። እኔ ጋር ግን ስትወጣ ልጅ መንገድ ላይ እንዳጠፋ እጇን ይዛ አደራ ከማለት ውጪ ምንም ቅሬታ ፊታችሁ ላይ ይታይም ነበር። እንደውም አንዳንዴ እንቺ ልጅ ሰው ጋር እንዳትጋጭ ብለው ለእኔ ያሳስባሉ። ከግቢው እንደወጣን ሃኑን እጇን ያዛት ተብላል እኮ ትልና ክንዴን ይዛ በሳቅ እየተፍለቀለቀች በጋሪ ተሳፍረን ቀፊራ ወደሚባለው ገበያ እንሄዳለን። ነፋሱ ክንብንሟን ሊገፋት ሲታገል ክንዴን ይዛ አንገቴ ስር ትሸጎጣለች። አብረን እስከሆንን ድረስ ጋሪው የትም ቢወስድን ግድ አልነበረንም። ቀፊራ ወርደን ከቴምር እስከ ጭሳጭስ ከዶሮ እስከ ብርቱካን እንገዛለን። የሚበዛው ጊዜ ግን እንዲሁ በመዞር ነው የምናሳልፈው። እየተነሳ ፊት ላይ በሚሞጀረው አቧራ ውስጥ በጫጫታውና ግርግር ውስጥ በነዛ ጉሊቶች መሃል ሃኑን ቀይ ሽቲ በቀይ ሻርፕ ለብሳ፣ ያው ብዙ ጊዜ ስትወጣ እንደዛ ነው የምትለብሰው፣ ተያይዘን ስንዞር ውለን የሸመትነውን ጭነን በጋሪ ወደ ቤት ስንመለስ በደመና ሰረገላ ላይ ተጭነን ወደ ሰማይ ሰማያት የምንመጠቅ እስኪመስለኝ ደስታዬ ወደር አልነበረውም። ሁሉ ነገር የተረጋጋ ደስ የሚልና ሰላም የሰፈነበት ህልም የሚመስል ህይወት ነበር። የሃኑን አባት አልፎ አልፎ አልጋ ላይ ከሚጥላቸው ህመም በስተቀር ሁሉ ሰላም ነበር። የሰላም ትክክለኛ ትርጉም ረብሻ አለመኖር አይደለም፣ መነሻው ፍቅር የሆነ ረብሻ በነፋስ ውስጥ እንደ ማዕበል መተራመሱ ነው። ፍቅር የሌለው ሰላም ውሃው እንደደረቀ ወንዝ ነው። በሰላም ውስጥ ወንዝ መፍሰስ አለበት። ወንዙን ሊሻገሩ የሚታገሉ ነፍሶች መኖር አለባቸው።
በውሃ ውስጥ የሚጋጩ የሚሳሳሙ ድንጋዮች መኖር አለባቸው። አሳዎች መኖር አለባቸው። ሰላም ነበርን እኔና ሃኑን። አባቷ ህመማቸው ቶሎ ቶሎ ባይነሳባቸውም ሲያማቸው ግን የሚያስደነግጥ ነበር። ደግሞ ለከፋቱ ቀድሞ አፋቸውን ነው የሚይዛቸው። እኔ እዛ ቤት ከተከራየው እንኳን ይኸው ህመም ሁለት ጊዜ ሲያማቸው አጋጥሞኝ ነበር። ከስኳር ህመም ጋር የተያዙ መሆኑን ነግረውኛል። ደግነቱ ብዙ አይቆይባቸውም ነበር። ሃኑን የአባቷ ነገር አይሆንላት። በምድር ላይ ያሏት ብቸኛ ዘመድ እሳቸው ናቸው። አባቷ ከወንድሞቿና ከእህቶቿ ጋር እንድትቀራረብ ያላደረጉት ጥረት የለም። ይህንኑ ነገር አንድ ጊዜ በጣም ከተቀራረብን በኋላ በሐዘን ነግረውኛል። መቼስ ሰው ይሳሳታል፣ አንዴ ያጠፋው አባት ላይ ይጨከናል። እሷ ስህተታቸው አይደለችም? ሀብቱ እንደሆነ እንኳን ለእሷ ለባዳውም ይበቃል። እንዴት እህታቸውን ካለ ዘመድ ያስቆራታል? በል እድሜም ገፍቷል፣ በሽታውም እየበረታብኝ ነው። ድንገት አላ በቃ ካለኝ እቺ ልጅ ብቻዋን እንዳትቀር ብዬ እኔ ቁልቁል ወደ ልጆቼ ታረቁኝ ብዬ ሽማግሌ ብልክ አከላፍቶ መለሷቸው። መቼስ በእኔ ጨክኑም ብዬ ራሴው ብሄድ በተቀመጥኩበት እየጣሉኝ ወጡ። ልብ ያዘነ ነው ምልህ። ገና አልረገምኳቸውም፣ ስጋ ናቸው። አባት ቢያጠፋ ሲ ቆይ ተገቢ ነው? ድፍን ድሬዶ አይጠይቅ። አንቀባርሬ ነው ያሳደግኳቸው። አሜሪካ ቢሉ አውሮፓ እንሂድ ሲሉ ልኬ ካሎጉ ከድሬዶ አሜሪካ ብር እየላኩ ያስተማርኳቸው እኔ ነኝ። እኔስ እሺ በድያቸው ይሆናል። እዚች አንድ ፍሬ ልጅ ላይ ይጨክናል? እንኳን ስጋው ሁና ይቺ ልጅን አይቶ የሚጨክን መንገደኛ አለ? አነጋገራቸው ያሸብራል። ሽማግሌ ፊታቸው ላይ የሚያንዣብበው ሐዘን፣ ማረፊያ አጥተው ዙሪያ ገባው ላይ የሚንከራተቱ አይኖቻቸው አንጀት ይበሉ ነበር። ከአራት ዓመታት የድሬዳዋ ቆይታ በኋላ ዋናው መስሪያ ቤት ድንገት ወደ አዲስ አበባ ሲጠራኝ ትንሿ ገነታችን ጨለማ ጠላባት። ከሃኑን ጋር መለየት ገደል ቢሆንብኝም ወደ አዲስ አበባ መመለስ የረዥም ጊዜ ምኞቴ ነበርና ማቄን ጨርቄን አላልኩም። ሃኑንም እንደሚሄድ ካወቀችበት ቀን ጀምሮ ከቤት የቀረች፣ ድንገት ግቢ ውስጥ ስንገናኝ እንኳን ድንብርብሯ ወጥቶ ትሸሸኛለች። አንድ ቀን ታዲያ አባባ ውጣ ሲሉ ጠብቄ ወደ ትልቁ ቤት ሄድኩ። ስገባ የተንጣለለው ሳሎን ውስጥ አልጋ የሚያክለው ሰፊ ሶፋ ላይ ኩርምት ብላ ተቀምጣ አገኘኋት። ምንም እየሰራች አልነበረም። እንደ ወትሮ ቴሌቪዥን አልተከፈተም። በቃ ቁጭ ብላ ባዶ ላይ አፍጥጣለች። እጇ ላይ የምታምር እንደ እሷ ፊት ብርሃን የሚረጩ ጠጠሮች የተሰከሰኩባት መቁጠሪያ ይዛ ነበር። ድንገት ስገባ የምታደርገው ግራ ገብቷት ተነስታ ቆመችና ዝም ብላ ስታይን ቆይታ በቆመችበት እንቧ መውረድ ጀመረ። አቀፍኳት። ለረዥም ደቂቃ ቀፊያት ቆም ደረቴ ላይ ሸሚዜን አልፎ የትኩስ እንባ እርጥበት ይሰማኝ ነበር። ሃኑን፣ አዲስ አበባ እንደደረስኩ ቤት እከራያለሁ። ነገሮችን አመቻቼ በአንድ ወር ውስጥ እመለሳለሁ። ለምን? ምን ማለት ነው ለምን? አባባ እንነግራቸዋለን፣ እንገባለን። በቁጣ ከቅፌው ታራቃለችና በትልቅ አይኖች አፍጥጣብኝ፣ አትዋሽ። እኔ እዚህ ባዶ ግቢ ውስጥ ሌላ ተስፋ የለኝም። የምጠብቀው አንተን ነበር። የማትመለስ ከሆነ እኔን ለማጽናናት ብላ አትዋሽ። አልዋሽሽም። እዚህ ሁል ጊዜ በስጋት ከመኖር አዲስ አበባ ወስድሽና ተጋብተን በሰላም እንኖራለን። እመለሳለሁ፣ ቶሎ እመለሳለሁ። በጣም በቃ ቢበዛ ሁለት ወር። ለአንቺ ስል አይደለም፣ ለራሴ ስል ነው። አፈቅርሻለሁ። ያለአንቺ መኖር አልችልም። አንቺ ጋር ስሆን ደስተኛ ነኝ። ሃኑን፣ ከልቤ ነበር ያልኳትን ሁሉ ያልኳት ከልቤ ነበር። ታዲያ ካፈቀርክ ለምን ትሄዳለህ? ደስተኞች ነን። ጥሩ ስራ አለ። አባባ ንገረውና። መማር አለብኝ፣ መለወጥ አለብኝ። ከተጠራው ደግሞ መሄድ ግዴታዬ ነው። ለምንድን ነው ከተጠራው የምትለው? እነሱ ብዙ ሰራተኛ አላቸው፣ እኔ ግን ያለኝ አንተ ብቻ ነህ። በአላህ ትሂድ። ቢያባርሩም አባባ የሆነ ነገር ይከፍትልናል። ትንሽ ሱቅ ብትሆንም ደግሞ ይወድሃል። በረዥሙ ተንፍሼ ዝም ብዬ አየዋት። እንደወሰንኩ ስገባት ድንገት እጆቼም በእጆቹ አጥብቅ ያዘችኝና እንባ እየተናነቃት እሺ፣ እውነቱን ንገረኝ፣ ትመለሳለህ? የምትለው ሁሉ ከልብ ነው? በአላህ አትዋሸኝ። አልዋሸሽም ሃኑን። እሺ ምን ልበል? ልማልልሽ? ትክ ብላ አይታኝ ፈገግ አለች።
ልክ በደመና እንደተከበበች ፀሐይ ቅሬታ የተጫነው ውፊቷ ላይ ለስላሳ ፈገግታ። ፊቷ ያሳሳ ነበር። ከንፈሯን ሳምኳት፣ እጆቿን በወገቢ ዙሪያ አጥብቃ ጠመጠመቻቸውና ደረቴ ላይ ተለጠፋ። የእውነት ልታገበኝ ትፈልጋለህ? አንቺን ማግባት ብቻ ነው ማስበው። ማግባት ማግባት። ቤተሰቦች የሚወዱኝ ይመስላል አለችኝ። ምን አገባቸው? ግን በጣም ነው የሚወዱሽ። እርግጠኛ ሆኜ ሰይጣን ራሱ አንቺን መጥላት አይችልም። ያልተማረች ስራ የሌላት ሴት ስታገባ እናቴ እስካሁን በጣቷ ነው የምትፈርመው። ባለፉት 40 ዓመታት የቤት እመቤት ነበረች። ከትከት ብላ ሳቀች። በእርግጥ አባቴ ፍሪ መሰረተ ትምህርት እስከ 3ኛ ክፍል ተምሯል። ውብ ሳቋ ቤቱን ሞላው። ቡና ላፍላለ? አብሬያት ብዙ እንድቆይ ስትፈልግ መደለያዋ ቡና ነበር። ቡና ሲፈላ ተረጋግቼ ቁጭ እላለሁ። ታውቃለች፣ አባባ ሲመጡ አፍልትሽ ከጠራሽኝ ይመጣለሁ። ልጅ ዛሬ ስንብት አትቀምም ብላ ቀለደች። በአባቷ ነገር እንኳን ጫጨምሬበት ልጅን ሳያት እየመረቀንኩ ተቸግሬያለሁ አልኩ በአባባ ድምፅ። ከንፈሯን እንደገና ስሚያት ወጥቼ ወደ ቤት የገባው። በቀጣዩ ቀን ከእንቅልፌ ስነሳ ሐኑን አልጋ አጠገብ ወንበር ላይ ተቀምጣ ትክ ብላ እያየችኝ ነበር። ትተኛ ትሂድ። ድፍን 3 ዓመት ከድሬዳዋ ሰማይ ስር አንዲት እንደ ላባ የለሰለሰች ነፍስ እንዲህ በፍቅር አውሎ ነፋስ እየተንሳፈፈች ነበር። በሰላም በምትኖርበት ግቢ እንደ ነፋስ በሽንቁር ገብቼ ነፍሷን በአየር ላይ እንዳንሳፈፍኳት በዚያው በተሰቀለችበት የኋሊት ትቻት ወደ አዲስ አበባ ተመለስኩ። የሚወስደኝ መኪና በር ላይ መጥቶ ሲቆም አንድ ሽማግሌ ከቆንጆ ልጃቸው ጋር ትልቁ የግቢ በር ላይ ቆመው እጃቸውን ለስንብት ሲያውለበልቡልኝ ከእምቢዬ ጋር እየታገልኩ ነበር። ምን ፈልጌ ነው የሚሄደው? ምን እያልኩ ለራሴ። ድሬዳዋን ለቅቄ ስወጣ እንደ ጥይት ከምትወነጨፈው መኪና ግራና ቀኝ ወደ ኋላ የሚሮጡ የሚመስሉት ቁጥቋጦና ድንጋዮች አንዲት ምስኪን አፍቃሪ ባዶ ግቢ ውስጥ እቼ መሄዴን ሰምተው ሊያጽናኗት ወደ እሷ የሚሮጡ ይመስሉ ነበር። ከሩቅ አፍቃሪ የቅርብ ድንጋይና ቁጥቋጦ ይሻላል የሚሉት አይነት። አዲስ አበባ የጠበቀኝ ገና አዲስ ተከፍቶ ውጥንቅጡ የወጣ ቅርንጫፍ ነበር። ሙሉ ቀን የማያባራ ችግርና የደንበኞች ንጭንጭ የማይለየው ባንክ። ለዚሁ ቅርንጫፍ ነው እንግዲህ እድገት ብሎ ያመጡኝ። ገና ከመድረሴ በስጋም በነፍስም ስራዬ ላይ ተጠመርኩ። ሰራተኞቹ በሙሉ አዲስ ነበሩ፣ ምስኪን ዩኒቨርሲቲ ተማሪዎች። ሁሉም ነገር ላይ የተሳሳቱ የሚመስላቸው፣ ሁሉም ደንበኛ ብር ሊያወጣና ሊያስገባ ሳይሆን ሊያጭበረብርና ሊዘርፍ የመጣ የሚመስላቸው ስጉ ነፍሳት። አእምሯቸው ቁጥር ስፍር በሌለው ሕግና ማስጠንቀቂያ ተሞልቶ በፍርሃት የተሸበበ የማይጠይቁኝ ጥያቄ አልነበረም። አንዳንዴማ ከረባት አስተሳሰሩ ሊጠይቁኝ ነበር። በተደጋጋሚ ዋናው መስሪያ ቤት የሚያግዘኝ ሰው እንዲልኩልኝ ቦተውትም ለአንድ ወር ብቻዬን ፍዳዬን አበሉኝ። ሲሳካል ለማጨብጨብ፣ ከወደክም ትችታቸውን እንደ ሴፍ ለመምዘዝ ጥጋቸውን ይዘው እንደሚመለከቱ ስራ አስኪያጆች የሚያስጠላኝ ፍጥረት የለም። የእኔዎቹ እንደዛ ነበሩ። ስልክ እየደወሉ በአንተ እንተማመናለን ይሉኛል። አድናቆት እንደ ሙዳ ስጋ እየወረወሩ የቢዝነስ እጥረታቸውን ሲያስጠብቁኝ ሊያድሩ ይዳዳቸዋል። እያመሸው ከመስራት አልፎ ቅዳሜ ሳይቀር እየገባው ለመስራት ተገድጄ ነበር። በእነዚያ ጊዜያት እንኳንስ ለሐኑን ቃል እንደገባውላት ቤት ልከራይ ቀርቶ ቀልቤን ሰብስቤ ጓደኞቼን እንኳን ማግኘት አልቻልኩም ነበር። መጨረሻ ላይ ሲብስብኝ ወደ ዋናው ስራ አስኪያጁ ቢሮ በአካል ሄጄ ከዚህ በኋላ ሰው ካልመደባችሁ ምንም ማድረግ አልችልም አልኩ። በቀጣዩ ሳምንት በወረቀት ተከብቤ ባቀረቀርኩበት በመስታወት የተከለለች በር አልባ ቢሮዬን አልፋ አንዲት ሴት እፊት የተገተረች። መጀመሪያ ያየሁት ከጉልበቷ በላይ በቀረ ጉርድ ጥቁር የቢሮ ቀሚሷ ምክንያት የተጋለጡትን ጠይምና ውብ እግሮቿን ነበር። ቀና ብዬ ፈገግ ለማለት ሞከርኩ። ፈገግ ብላ በስሜ ጠራችኝ። ግር እያለኝ አቤት፣ ምን ልታዘዝ አልኳት። እየተፍለቀለቀች ራስ ምን ልታዘዝ
ከሰላም ቢሮ ያፈናቅላ ያስመጣኝ አንተ ከሆነ ተሳሳቀ። ከዋናው መስሪያ ቤት አዲስ የተላከሽ ልጅ ነበረች። ቀደም ብዬ አንዲት ሴት እንደምትመጣ በሰማም እንዲህ ወጣት ትሆናለሽ ብዬ አልጠበቅኩም ነበር። ምክንያቱም ስለሷ ጉብዝና አጋኖ ነበር ይነገሩኝ። ሄራ ነባላል ነው ቦስ ትርፎን በር ነገር ይላችሁ ብላ ዙሪያውን ተመለከተችና ጥግ ላይ ከተቀመጡት ተሽከርካሪ ወንበሮች አንዱን ራሷ እየገፋሽ መጣ ፊት ለፊት ተቀመጠች። እንደ ደም የቀላ ትልቅ የቆዳ ቦርሷን ከስሮ አስቀመጠችና እሺ እንዴት ይሄደ ነው ብላ ፈገግ አለች። ጠይም ቆዳ ጥራቱ መቼም የሚገርም ነው። ጠይም ነበልባል ደስ የሚል ወርቃማ ቀለም የተቀባው ረጅም ጸጉሯ መጀመሪያ ላይ የራሷ አልመሰለኝም ነበር። ስትስቅ እስከ ጆሮ ግንዷ ደርሰው የሚመለሱ ትልልቅና የሚያማምሩ ከንፈሮቿ ከውብ ጥርሶቿ ጋር ተዳምረው ፈገግታዋ የልብ ያደርሳል የሚባልላት አይነት አድርገዋታል። ቁመቷ ዘለግ ያለ ነው። በዚህ ላይ ውብ ቅርጽ፣ ስትናገርም ስትንቀሳቀስም ፈጣን። እንዲህ ነበር የመጀመሪያው ትውውቃችን። ሄራን ባንክ ውስጥ ተወልዳ ያደገች እስኪመስለኝ እያንዳንዱ ስራ በደም ስሯ ውስጥ የሚፈስ ነበር የሚመስለው። በዛ ላይ ባለውበት ቦታ የነበራት አክብሮትና ስርዓት አስገራሚ ነበር። በአጭር ቃል ብቻዬን ከመራወጥ አሳረፈች። ተመደባ በመጣች በ15 ቀኗ 10 ጊዜ እየተቆራረጠ ካስመረረኝ የኮምፒውተር ሲስተም እስከ ፋይል ዝግጅት ነገሮችን በሚገርም ፍጥነትና ብቃት ቦታ ቦታቸውን አስያዘችልኝ። በተለይ እነዚያን ውሃ ቀጠነ ብለው የሚጨቃጨቁ ደንበኞች በዛ ቡፍ ፈገግቷ ውሃ ችልሳባቸው አረጋግታ ስታባረራቸው ተገርም የሚመለከት ነበር። ሲጀመር ከሷ ጋር ሲያወሩ ከሌሎች ጋር እንደሚያወሩት አይቆጡም። ኃላፊዎቻችንም ሴት ሳይወዱ አይቀሩም መሰለኝ። እኔ ለሳምንት ተነዛናዥ ምላሽ የሚሰጡበትን ጉዳይ ሄራን ደውላ ምን እንደምትላቸው እንጃ፣ ጠዋት ደውላ ከሰዓት በኋላ ይጨርሱላታል። ስንት ጊዜ ስነዛነዝ ቸል ያሉኝ የኮምፒውተር ባለሙያዎች ተንጋግተው መጥተው ሲስተሙን አስተካክለውልን የሄዱት በአንድ ስልክ ጥሪ ነበር። በእርግጥ እኔ በኃላፊነት በተቀመጥኩበት ቦታ አንዲት የበታች ሰራተኛ የበለጠ መሰማቷ የፈጠረብኝ ለስላሳ ቅሬታ ነበር። ምናልባት ከአንዱ ኃላፊ ጋር ነገር ይኖራት ይሆናል ብዬ እስክጠረጥር በኋላ በደንብ ሳውቃት ነው ልጅቱን ለማሳመን የተፈጠረች መሆኗን ያመንኩት። ካኑን ጋር በየቀኑ እናወራ ነበር። ባለኝ ክፍተት ሰዓት ሁሉ እደውልላታለሁ፣ ያለውን ነገር እነግራታለሁ። ይግባት አይግባት አላውቅም፣ ዝም ብላ ትሰማኛለች። ምንጊዜም ከወሬያችን በኋላ ጥያቄ የታወቀ ነበር። ግን ትመጣለህ አይደል? እውነት ነበራት። በአንድ ወር ውስጥ ቤት ተከራይቼ እመለሳለሁ ያልኩት ልጅ ቤተሰቦቼ ቤት እየኖርኩ 3 ወራት አለፉ። በመጨረሻ እሷ ሰው አታጣም ብዬ ቤት መከራየት እንደምፈልግ ለሄራን ነገርኳት። አብረን ምሳ መብላት ጀምረን ተቀራርበን ነበር። በቀጣዩ ቀን እየተፍለቀለቀች መጣ። እንኳን ደስ አለ ቦስ፣ ቤት ተገኝቶላል። አሪፍ ባለ አንድ መኝታ አንደኛ ፎቅ ላይ። ከስራ እንደወጣን ወሰደችኝ። ቤቱን ወደድኩት። በቀጣዩ ቀን የሶስት ወር የቤት ክራይ ከፍዬ ተገላገልኩ። ቤት መከራየቴን ለቤተሰቦች ስነግራቸው እዚህ ምን አተ ነው በኪራይ የምትገፈገፈው ብለው ትንሽ አጉረመረሙ፣ ግን ብዙ አልተጫኑኝም። ለስራውም ለምኑም ያው ለብቻው መሆን ካስፈለገውስ አለች እናቴ። ለምኑም ስትል ለድምጿ ውስጥ ትንሽ አሽሙር ነበረች። ይሁና ብሎ ዝም አለ አባቴ። ሄራን እና እቃህን መቼ ልታስገባ ነው አለችኝ። እቃ መግዛቱን ረስቼው ነበር። ለካሱም አለ ድፍን የባንኩ ሰራተኛ ዙሮ ስካይን ሳቋን አቀለጠችው። ሳቋ ያምራል። ሁሉም ሰራተኛ ላይ የሚጋባ አይነት ሳቅ ነው ያላት። አንዳንዴ እዚያ ሩቅ ሆና ስትስቅ እኔ እዚህ ፈገግላለሁ። ባክሽ ምንም እቃ የለኝም ገና አልገዛ ነው ስል እንደገና ሳቀች። ምን ይሻላችኋል ወንዶች ብላ ትክ ብላ አየችኝና ፎርኒቸር ቤት ያላት ጓደኛ አለችኝ። ብር ካጠረ ዋስ ሆናለሁ፣ መቼም አታወረደኝም። አይ ለጊዜው ብር ችግር የለብኝም፣ ግን ካላስቸገርኩሽ የቤት እቃ ገዝቼ ስለማላውቅ ችግር የለውም። መቼ ይቻል ሄደት መርጣለ። ራሳችሁ ቤት ድረስ ወስዶ ይገጣጥሙላል።
እንዳለችም ካልጋ እስከ ሶፋ ምንም ሳልደክም አማረጠችኝ። ምርጫዋ የሚገርም ነበር። የተከራየውበት ቤት ድረስ ወስደው ገጣጠሙልኝ። አንድ ዳ ቀለለ። ለሃኑን ስነግራት በደስታ አበደች። እና መቼ ልትመጣ ነው? ፈቃድ ጠይቄ በዚህ ወር መጨረሻ አካባቢ ብያት ነበር። ግን ፈርቼ ነበር። ምን እንደሆነ ያልገባኝ ነገር ውስጤን ያስጨንቀው ነበር። መጨረሻ ላይ አውርጄና ውጥቼ ጉዳዩን ለታላቅ እህቴ ልነግራት ወሰንኩ። አንድ ቅዳሜ ቀን ምሳ ልጋብዝሽ ስላት ዛሬ ምን መላክ ተጠጋ እባክህ እያለች የተቀጣጠርንበት ቦታ መጣች። ከመጀመሪያ እስከ መጨረሻ ስለ ሃኑ ነገርኳትና ፎቶዋን አሳየኋት። ውይ የኔ ቆንጆ እንዴት ታምራለች ብላ አደነቀችና ምንም የሚካበር ነገር የለውም እኮ ከወደድካት፣ እርግጠኛ ከሆንክና ከተግባባችሁ በቃ እቤት እንነግራችኋለን፣ አለቀ። እንደውም እኔ እነግራችኋለሁ ብላ ድንገት ከት ብላ ሳቀችና ግን ልጅ ምናምን ወልደ አለበክም አይደል? እኔ እኮ እዚያ ሂደት ድምፅ ሲጠፋ እባክሽ ምንም ነገር አልጀመርንም። ትክ ብላ በማሾፍ አየችኝና ይችን የመሰለች ልጅ ጋር አንድ ግቢ እየኖራችሁ ምንም ካልጀመራችሁ መላክ ወንድም አለኝ እያልኩ ማውራት ጀምራለሁ። ተሳሳቅን፣ ተለያየን። በቀጣዩ ቀን ቤት ስገባ የሁሉም ፊት ሳቅ አፍኖ ጠበቀኝ። በመጨረሻ አባቴ አላስችለው ብሎት እስቲናና ናዚ ቁጭ በል፣ የምን የዙሪያ መሄድ ነው? እናቴ ሎሬ ቸኩላ ልታጠብ ያዘጋጀችውን እንቁላል የተጠበሰበት መጥበሻ እንዳንከረፈፈች ከውስጥ ወጥታ ፊት ለፊት የተቀመጠች ፎቶ ታለ ወዲህ በል እንያት አለኝና ፎቶዋን እየተቀባበሉ አይተው ቆንጆ ልጅ ቆንጆ ልጅ ልቅም ያለሽ ቆንጆ እያሉ አዳነቁ። ማን ነው ስሟም ሲሉ ጠየቁ። ሃኑን ትባላለች። ምንኛ ነው ደግሞ የዛሬ ልጆች ስማቸው? እንደው አረብኛ ነው። አረብኛ? እስላም ናት እንዴ? አለ አባቴ ፊቱን ኮስተር አድርጎ። አዎ። ሁሉም ታይተው ዝም አሉ። ምን ነው ችግር አለው? አይ ከወደድክ ምን አሻን፣ ግን እንደው እምነት አንድ አይነት ቢሆን ጥሩ ነው። ነገ ልጆች ይወለዳሉ፣ ብዙ ነገር አለ። ፍቅር እንደሆነ ሁልጊዜ እንዳጀማመሩ አይሆንም። አይ እንግዲህ አታሟርቱበት ብላ እቴ ጣልቃ ገባች። ቤታችን ውስጥ የምትፈራ አይነት ናት። አባቴ ፊቱ ላይ ቅሬታው እንዳረበበ ይሁና ዋናው መፈቃቀዱ ነው ብሎ ተነስቶ ወደ መኝታ ቤቱ ገባ። ግን ደስተኛ እንዳልነበር ፊቱ ላይ ያስታወቀበት ነበር። ሁሉንም ነገር ጨራርሼ ወደ ድሬዳዋ ለመመለስ ተዘጋጀሁ። ዋና ሐሳቤ ድሬዳዋ እንደደረስኩ እዚያው ካፈሯቸው ጓደኞችና የሥራ ባልደረቦች መካከል ቀድሜ በስልክ ያወሯቸውን ለሽምግልና ወደ ሃኑን አባት መላክ ነበር። ሃኑን ድምጿ ውስጥ የሚሰማው የደስታ ሲቃ የኔንም ጉጉት ጨምሮት ቀኑን በጉጉት ነበር የጠበቅኩት። እንደ ነፍሰ ጡር ቀን እየቆጠርን ቆይተን ቀኑ ሲደርስ ወደ ድሬዳዋ በረርኩ። ድሬዳዋ ራቀችብኝ። በመነሻና በመድረሻ መካከል መንገድ የሚባል እንቅፋት አለ። ጉዞ ማለት አብሮ ለመሆን በሚፈላለጉ ነፍሶች መሃል የተዘረጋን መንገድ የሚባል መጋረጃ ቀዶ መጣል። ርቀትም በመነሻና በመድረሻ መሃል ያለ የመንገድ ዕድሜ። የመንገድን ዕድሜ የሚያሳጥረው ጥሩ እርግማን መጓዝ ብቻ ነው። ተጓዝኩ። የድሬዳዋ ሙቀት የሃኑን እቅፍ ይመስለኛል፣ ለስለስ ያለና ምቾት ያለው። እንደደረስኩ ወደ ያስኩት ሆቴል ገብቼ ሰውነቴን ተለቃለኩና ለባብሼ ወደ ማታ አካባቢ ለሽምግልና ከመረጥኳቸው ጓደኞች ጋር ወደ ተቀጣጠርንበት አቀናሁ። እንደ ሙሽራ ተንከባክበው እራት ጋበዙኝ። እኔ ለማገባው የእነሱ ደስታ ወደር አልነበረውም። ባንክ ውስጥ አለቃቸው ሆኜ ለአራት ዓመታት ሰርተናል። በእነዚህ አራት ዓመታት ውስጥ በሥራ ጉዳይ ተነዛንዘናል፣ ተጣልተናል። ባስ ሲልም እስከ ጽሑፍ ማስጠንቀቂያ የሰጧቸው ነበሩ። ዛሬ ላይ አንዱም ነገር በልባቸው ውስጥ የለም። የእውነት ተደስተው ነበር። ከጥንት ጀምሮ በሽምግልና ታሪክ ውስጥ ያጋጠሙ ታሪኮችና ገጠመኞች ሲነሱ ሲጣሉ ሲነሱ ሲጣሉ አመሹ። ብዙ ሳቅ፣
እንዲሽ ብለህ እንዳትጨነቅ። እምቢ ካሉ አንድ ገጣህ ባይ ጋሪ ፈረስ አዘጋጅተንልሃል። ጣልፋት እየጋለብክ መሄድ ነው ምን አባቱ። በማግስቱ ሽማግሌዎቼ ወደ እነ ሃኑን ቤት ሄዱ። ቀድመው አባባን ቀጥሯቸው ስለነበር ነገሩን ሽምግልና መሆኑን አውቋል። ልጃቸውን ጠያቂ ማን መሆኑን ብቻ ነበር ያላወቁት። ሆቴል ውስጥ እየተቀመጥኩ እየተነሳው ስንቆራጠጥ አልኩ። ከብዙ እንዲህ ተብሎ ይሆናልና እንደዛ ተብሎ ይሆናል ከሚል መላምት ጋር የላኳቸው ሽማግሌዎች ካሰብኩት በላይ አምሽተው ወደ ያስኩት ክፍል መጡ። በጉጉት አፋፋቸውን ስመለከት አንተ ተናገር አንተ በሚል እየተያዩ ግራ አጋቡኝ። ሲሄዱ የነበራቸው ፈገግታና ሞራል ፊታቸው ላይ አልነበረም። አልተሳካም አለ አንዱ። ምን ማለት ነው አልተሳካም? አባቱ አልተስማሙ። ልናሳምናቸው የቻሉን ሁሉ ሞከርን ግን አሉንም። ሁሉም እንደያዘን ቤት ፊታቸውን አጨንግፈው እንዳቀረቀሩ ዝም አሉ። እየቀለዱ መስሎኝ ነበር። ትንሽ ቆይተው በሳቅ እየተፍለቀለቁ እንኳን ደስ አለ እንዲሉኝ ጠበቅኩ። ግን የጠበቀኝ የመርዶ ዝርዝር ነበር፣ ፈጽሞ ያልታሰበ ነገር። ሽማግሌዎቹ እንደደረሱ አባባ አክብረው ነበር የተቀበሏቸው። የሄዱበትን ጉዳይ ሲነግሯቸውም ደስ ነው ያላቸው። ችግሩ የመጣው የእኔን ማንነት ሲሰሙ ነው። አይ ብለው ተከዙ አሉ። ምንም የማያወጣለት ጥሩ ልጅ ነው፣ ሰውንም ስራውንም የሚያከብር ብታመም አስታማሚ ቢከፋኝ እህ ብሎ የሚሰማ እንደ ልጅ የማየው ልጅ ግን አይሆንም። እሱ ክርስቲያን እኛ ሙስሊሞች እንዴት ይሆናል? አይ ግድ የለም ይቀር፣ አስተዋይ ልጅ አልነበረም እንነካው ባክ። አባባ እኮ ችግር የለውም ከተዋደዱ ተቻችሎ መኖር። አባባ በቁንጣ ገነፈሉ አሉ። እኮ ፖለቲካ አይደለም እንነካችሁ ልጆች፣ የነፍስ ጉዳይ ነው። እንዴት ነው የምትናገሩት? ያላ ትእዛዝን ያልሽረው አይነ እያየ ልጄ ገሃነም ሳሰት ገባ እንዴት ነው እሺ የምለው? ሃይማኖታችን አይፈቅድም በቃ። ይህን ሁሉ ዓመት አብረ እንደ አባትና ልጅ ስንኖር አንድ ቀን ሃይማኖቱን ጠይቄ ያውቃለሁ? አላውቅም። መቻቻል እሱ ነው። አብረን ስንበላ አብረን ስንጠጣ ሃይማኖታችን ከልክሎናል? አልከለከለም። መቻቻል እሱ ነው። እቤቴ ሲኖር ከዚህ ከልጅ ነጥዬ አላየሁትም። መቻቻል ይሄ ነው። ጋብቻ ግን የማይሆን የማይታሰብ ነው። ጀሃነብ ቀልድ እንዳይመስላችሁ ልጆቼ። እንኳን እንዲህ እንዳሻኑረን በጥፍራቸው ቁመው ታንቃጥቀጠው ትእዛዙን አክብረው ለኖሩትም አስፈሪናት ያቺ ቀን። ጥሩ ልጅ ነው፣ ወላሂ ጥሩ ልጅ ነው። በዚህ ዘመን እንደሱ ያለ ሰው አይገኝም። የተማረ አስተዋይ መጠጥ በአፉ አይዞር ጫት እንኳ አይቀምስ፣ ግን በኋላ ይቺ ነፍስ ለጥያቄ መቅረቡ አይቀርም። ጥሩ ልጅ ነው ቢባል ወድጄ ነው ቢባል ያለ ቃልና ትእዛዝ አይበረዝ አይከለስ። ግዴላችሁም እንዳማረብን በጉርብትናችን ቀጥል አሉ ተባለ። ቢጨንቀው አንዱ ሽማግሌ አባባ በቃ ከወደዳት ይሰልማል አቡ ይላቸዋል። አባባ ከመጀመሪያውም ኮስተር ብለው ያላ መንገድ ነፍስያችን ወዷትና ፈቅዶ እንጂ ሴት ተከትለን የምንሄድባት አይደለችም። ካስቀየም ኳፉ በሉኝ። ከእኔ አቅም በላይ ቢሆንብኝ ነው ልጆቼ፣ በዚህ አትምጡብኝ። እንደው ብትረዱኝ እሺ አልልም ወላሂ ብለው ተነስቶ ቆሙ። ሽማግሌዎቹ ተሰናብተው ከመውጣት ውጪ ሌላ አማራጭ አልነበራቸው። አንዳንዴ ሲሳቀልን፣ አንዳንዴ ተወደድን ሲመስልን የልዩነት መስመር ደብዝዞ አይታየንም አይደል? በመንገዴ ላይ ለአይን የማይታይ ቀጭን ክር መዘርጋቷን አላየሁም ነበር። ያቺ ክር ናት ጠልፋ ይጣለችኝ። ውድቀቴን ያከፋው ክሩ አይደለም የተንደረደርኩበት ፍጥነት እንጂ። ሽማግሌዎቹን አመስግኜ ራት በልተን ከሸኟቸው በኋላ ብቻዬን ቁጭ ብዬ ሳስብ ቆየውና ለሃኑን ምልክት አደረግኩላት። ምናልባት አባቷ ጋር ከሆኑ መልሳ እንድትደውል። ወዲያው ደወለች። ሁለታችንም ከምን እንደምንጀምር ግራ ገብቶን ዝም ብለን ቆየንና አባባ አይሆንም አሉ አልኳት። ስታለቀስ ትንፋሾ ይሰማኝ ነበር። ሃኑን አብረሽ መኖር ትፈልጊያለሽ ወይስ አባባ እንዳሉት? ካንተ ጋር መኖር ነው የምፈልገው። የትም ቢሆን አንተ ጋር መሆን ነው እኔ የምፈልገው። ሌላ ምን አለኝ? በቃ ተዘጋጅ፣ አብረን አዲስ አበባ እንሄዳለን። አባባን ትቼ መሄድ አልችልም፣ በብስጭት ይሞትብኛል። እድሜ ልኬን ጸጸቱ አይለቀኝም። እና ምንድን ነው ሀሳብሽ? እወድሃለሁ። በቃ እኔ እድል ይሄ ነው። ሂድ፣ እርሳኝ። ሂድ፣ አትደውል፣ እኔን አታስብ፣ እርሳኝ።
አባባን ባዶ ቤትቸው ቢሄድ እርግማኑ ለአንተም ይተርፋል። ቁም ነገረኛ ነህ፣ ይቻልኩን አርጋል። በአንተም ማዝንበት ምንም ነገር የለም። በቃ ሂድ፣ ሂድ ወደ ሀገር። ከወደድካት ጋር በሰላም ኑር። በቃ አትዘንብኝ። ስልኩን ዘጋችሁ። ቀልድ መሰለኝ፣ የሆነ የጨዋታ ነገር። የሆቴሉን መጋረጃ ከፍቼ ቁልቁል በሰፊው የድሬዳዋ ከተማ ጨለማ ላይ ኮከብ መስል የተዘሩት አምፖሎች ሲብለጨለጩ እየተመለከቱ በሀሳብ ነጎድኩ። ነገሮች ሁሉ እንደ ሳሙና አረፋ እጄ ላይ ሲሟሙ ታወቀኝ። ለትንሽ በቃ ለትንሽ ጥሩ ቀን እንደ ዣንጥላ ከበላይ ሲታጠፍና የብቸኝነት የመለየት የባዶነት ዶፍ ሲወርድብኝ ነፍሴ ስትኮራመት ተሰማኝ። ፍቅር ከሽፎ እንኳን ሰው ያድናል፣ ሞቶ ራሱ ህይወት ይሰጣል። የኔና የአሁኑን ፍቅር እጣ የወደቀው እዛው ላይ ነበር። አንድ ምስኪን ሽማግሌ በሰላምና በጤና ይኖሩ ዘንድ የኔና የአሁኑን ፍቅር መሞትና መስዋዕት ነበረበት። አንድም ሽማግሌ አይደሉም፣ ደግሞ አባት ናቸው። ትዳራቸውና ልጆቻቸውን በትነው አንድ እሷን ብቻ መርጠው ያሳደጉ ደግ አባት። እውነት አላት፣ ያለች ሁሉ እውነት ነው። ሌላም አንድ እውነት ደግሞ አለ፣ እኔ ሀኑንን ማፍቀሬ። ውስጤ ቅጥል አለ፣ ተንገበገብኩ። ይሄ ነገር ፍቅር ነው እያለች የኖረች ነፍሴ በዚች ምሽት ለራሷ እንዲህ አለች፣ አዎ ፍቅር ነበር። ፍቅር ማለት በዚህ በምትመለከተው ጨለማ ውስጥ ከሚብለጨለጩት ቁጥር ስፍር የሌላቸው አምፖሎች መሃል ነፍስ አንዷን መርጣ በብርሃኗ ስትደምቅ ነው። ብርሃን ሁሉ የነፍስ ጨለማ አይገፍም። ቢበዛ የራስን ብርሃን ትፈልግ ዘንድ ያግዝ ይሆናል። ራሳችንን፣ አካባቢያችን፣ ዓለምን፣ መላውን የሰው ልጅ ሁሉ እንድናይ የሚረዳን ብርሃን ተመርጦ በልባችን ጓዳ ይበራል። ሰው የቱንም ያህል በደማቅ ብርሃን ቢከበብ እውነተኛውን የራሱን ብርሃን እስካላገኘ ድረስ ነፍሱ ጨለማ ውስጥ ናት። ሃኑን ሐሳቧን ብትቀይር ብዬ ሆቴል ውስጥ ሁለት ቀን በዝምታ ጠበቅኩ። ምንም አልነበረም። እንደዚያ ደረቴን ነፍቼ እንደ አንበሳ ገዳይ እየፎከርኩ የሄድኩት ሰውዬ እንደተነፈሰ ትልቅ ፊኛ መንፈስ የተጨማትሮ ወደ አዲስ አበባ እየተጎተትኩ ተመለስኩ። ያውም መለሳለሁ ካልኩበት ቀን አንድ ሳምንት ቀድሜ በቀጥታ ወደ ቤቴ ሄጄ ተኛሁ። ሳምንቱ ሙሉ ለማንም ሳልደውል ስልኬን ዘግቼ ቤቴ ተቀመጥኩ። ቅዳሜ ማታ ስልኬን ስከፍት በርካታ የጽሑፍ መልእክትና የከሸፉ ጥሪዎች ስልኬን ሞልቶት ነበር። አይኔ ተስገብግቦ የአሁኑን ስም ፈለገ። ይቅርቷን ፈለግኩ። ሐሳቤን ቀይሬያለሁ የሚል ቃሉ አናፈኩ። ምንም የለም። አልቀስ አልቀስ የሚል ስሜት ተናነቀኝ። አልቻልኩም። ደወልኩላት፣ ስልኩ አይጠራም፣ ዝግ ነበር። እስከ እኩለ ሌሊት ደጋግሜ ስሞክር አመሸሁ፣ ዝግ ነበር። ስልኬን እንደያዝኩ እንቅልፍ ገላገለኝ። ጠዋት ስነሳ በጉጉት ስልኬን ተመለከትኩ። ወፍ የለም። ደጋግሜ ደወልኩ። ድካም ነበር ትርፉ። ራሴን እንደምንም አነቃቅቼ ሻወር ወሰድኩና ልብስ ቀያይሬ ወጣሁ። አዲስ አበባ የተለመደ ህይወቷን ቀጥላለች። ህዝብ ሁሉ፣ መንገደኛ ሁሉ በሬዲዮና በቴሌቪዥን የሆንኩት ነገር በአዋጅ ተነግሮ የራስ ጉዳይ ብሎ ችላ ያለኝ መሰለኝ። አንድ ካፌ ገብቼ ቁርስ አዘዝኩ፣ ቡና ጠጣሁ። እናም እንደገና ስልኬን መቀጥቀጥ ጀመርኩ። ሲሰለችኝና ድክም ሲለኝ ለሄራን ደወልኩ። በአንድ ጊዜ አንስታ አንተ ምን ሆነ ነው እንዴ ጠፋው? እባክህ ሰው ይሰጋልም አይባል። ደህና ነኝ። ምን ሆናል ደግሞ? ድምፄ ስከረም ድምፅ መስሏል። የምትናገርበት ፍጥነትና አይምሮዬ የሚረዳበት ፍጥነት አልመጣጠን አለኝ። ትንሽ አሞኛል፣ ነገ አልገባም። ምን ነው? የት ነው ያለው? እቤት ነኝ። ወደዚያው የምመጣበት ጉዳይ አለኝ። በዛው ብቅ ብዬ ልኝ? አይ አትቸገሪ፣ ችግር የለውም፣ ብቅ እላለሁ። እንደ ጨረስኩ እመጣለሁ። ቻው ሳትለኝ ስልኩን ዘጋችሁ።
እንዳለችው ወደ 11 ሰዓት አካባቢ ቤት የመጣች ቤቱ ተተረመምሶ ሻንጣይ ሳይከፈት በሩ ስር ቆሞ ስታይ ኦ የሆኔ ተሳሳተ ነገርም አለ ልትጠፋ ነበር እንዴ እያለች ገብታ ተቀመጠች። አንድም ነገር ትንፍሽ የማላቀም ያን ጉዳይ ከመጀመሪያ እስከ መጨረሻ ሳትጠይቀኝ ዝርግፍ አድርጌ ነገርኳት። በግርምት ስታደምጠኝ ቆየችና እንደ ህፃን ልጅ ተነስታ መጣ ጥብቅ አርጋ ቀፈችኝ። ታቀፍኩላት። የዚያን ቀን ስታወራኝና ስታጽናናኝ አመሸች። ችግር የለውም አሞኛል ብለህ ሳሙንቱን ረፍ ብላኝ ተሰናብታኝ ሄደች። እንዲያውም ልደርብ ላይ ነበር። ጠዋት ስራ ገቢ ነሽ ሂጂ ብዬ ሸኘኋት። እውነቱን ለመናገር ብታደር ደስ ይለኝ ነበር። ብቸኝነቴን እንደ ጉድ ነበር የፈራሁት። ጠዋት አንድ ሰዓት ላይ የቤቴ በር ሲንኳኳ ተነስቼ ከፈትኩ። ሄራን ነበረች። ቁርስ ይዛልኝ መጣች። ከስራ እንደወጣሁ እመጣለሁ፣ ውጣና ምሳ በላ፣ እደውልልሃለሁ ብላኝ እየተጣደፈች ሄደች። ከስራ መልስ በትልቅ የፕላስቲክ ዘንቢል የታሸገ አዲስ ብርድ ልብስና ሌላ ትልቅ ቦርሳ ይዛ መጣች። ቤት የቀየረች ነበር የምትመስለው። ያንን ሁሉ ተሸክማ ደረጃ በመውጣቷ በድካም ቁና ቁና እየተነፈሰች በር ላይ ቁማ ሳያት አሳዘነችኝ። እራት አምጥታልኝ ነበር። በዚያን ቀን ስታወራኝ አምሽታ ያመጣችውን ብርድ ልብስ ለብሳ ሶፋ ላይ አደረች። ቦታ እንድንቀያየር ብለምናት እምቢ አለችኝ። ሳምንቱ ሙሉ እኔ ጋር ነበር ያደረችው። እዚያችው ሶፋ ላይ ኩርምት ብላ የእውነትም አጽናናችኝ። በቀጣዩ ሳምንት ምንም እንዳልተፈጠረ ስራዬ ላይ ተገኘው። ህይወት ጠባሳችን እድሜ ልክ አብሮ እንዲኖር እንጂ እድሜ ልክ ስናለቅስበት እንድንኖር አትፈቅድልንም። ካለቀስን እየኖርን እንድናለቅስ ነው የምታደርግን። በተከታታይ ለአንድ ወር አካባቢ ለአሁኑን ብደውልም ስልኳ ዝግ ነበር። እንዲያውም በመሃል ተነስና ሂድ ሂድ ይለኛል። የመለየት ቀፋፊ ገጹ ድምፃችንን ለመስማት ለሚንሰፈሰፉ ውዶቻችን ግድ ስሙን ብለን ደጅ መጥናታችን ላይ ነው። ግን ምን አደረግኳት እላለሁ በየቀኑ። በተቃራኒው ከኤራን ጋር ቅርበታችን ከፍ እያለ ስራ ቦታ አብሮ ምሳ ከመብላት አልፎ አብረን ለእራት መውጣት ጀመርን። ራሴን ክፍትፍት አድርጌው ነበር። ለወትሮ ቁጥብ የሆነው ባህሪ ዝርክርክ ያለ እስኪመስለኝ ድረስ እያንዳንዷን ዝርዝርና በአይምሮ ውስጥ የሚመላለሰውን ሀሳብ ሁሉ ሳትጠይቀኝ ለሄራን እናዘዝ ነበር። ሄራን ጥሩ ልጅ ነበረች። ከአኑን ጋር እንደገና እንድንገናኝ የቻለችውን ሁሉ ብታደርግም አልተሳካላትም። አይደለምና ብሶቴን ስራዬን ሳይቀር እሷ እየሰራች ለፊርማ ብቻ ታመጣልኝ ነበር። ፈጣሪ ጠብቆኝ እንጂ ባቀረበችልኝ ጊዜ ሁሉ ሳላ እየፈረምኩበት የብር ማት ሀገር ይገዛል። ድሬዳዋ ጓደኞችን ሀኑን እንዴት ናት ብዬ ደውዬ ስጠይቃቸው ደህና እንደሆነችና አልፎ አልፎ መንገድ ላይ ከአባቷ ጋር ሲሄዱ እንደሚያገኟቸው ይነግሩኛል። ብቸኛ ምክንያቷ ከኔ መራቅ ከሆነ እንደፈለገች ትሁን ብዬ እኔም መሞከሬን እርግፍ አድርጌ ተውኩት። በተቃራኒው ከኤራን ጋር ከቀን ወደ ቀን ቅርበታችን ከፍ እያለ በየቀኑ በሚባል ሁኔታ እቤቴ መምጣት ጀመረች። ከስራ እንደወጣን አብረን የሆነ ቦታ እራት እንበላና ወደ ቤት ሄደን ስናወራ ወይም ፊልም ስናይ እናመሻለን። አንዳንዴ ታድራለች ወይም አምሽታ ትሄዳለች። ቀናትና ወራት አለፉ። ከሃኑን ጋር ከተለያየን ከስምንት ወራት በኋላ ለለውጥ ያህል ቅዳሜና እሁድን ለማሳለፍ ከሄራን ጋር ሐዋሳ ሄድን። ሄራን ነበረች እንሂድ ብላ ወሰደችኝ። ደስ የሚል ጊዜ ነበር ያሳለፍነው። ከተማዋን ስናስስ ውለን ማታ ወዳረፍንበት ሆቴል ስንመለስ እራት ጋበዝኳት። አልተነጋገርንም። ምሽታችን ዝምታ ይበዛው ነበር። ተጫውት ተጫውች አይነት በዝምታ ገጾቻችን መሃል እንደ እልባት የሚገቡ ቃላት ከመወርወር ባለፈ ብዙም አላወራንም። ወደ ሆነ ነገር ለማለፍ የፈራንና ማን ይጀምረው በሚል ጥበቃ ላይ ያለን ነበር የምንመስለው። ወደ ያዝነው ክፍል በዝምታ ገባን። ገና እንደ ገባን ሄራን አቅፋ ከንፈሬን ሳመችኝ። ድንገተኛ ነበር። እናም እንጂ በቃ አንዳንዴ ነገሮች ካልተውካቸው ዛሬን ማየት አትችልም ብላኝ ሳቀች። አይኖቿን እያየው ለሁሉም ነገር አመሰግናለሁ አልኳት።
በቃ እንዴ ነው መታመሰግኑ? ወደ ራሴ ሳብኳት። ሰፊው አልጋ ላይ ተያይዘን ወደቀን። ለአመታት እንዳውልት ውስጥ የገስፎ የቆመ ያኑ ፍቅር ትዝታና መሻት ሁሉ አብሮ ወደቀ የተንኮታኮተ መሰለኝ። ካንዲት ሴት ወደ ሌላ ሴት መሄድ መዳረሻ ሳይሆን መንገድ ይመስሉ ተሰማኝ። ካንዷ ወደ ሌላዋ ሲረማመዱ የመኖር ጅማሬ ትንሽ ጸጸት ጋር ያኑን ነገር ግን የዚያን ቀን ፍጻሜ ሆናልኩ። ሄራና አንገት የስር ተሸጉጣ በሹክሹክታ ምታወራው ብዙ ብዙ የፍቅር ቃል ወንድነት ያደመጠው ለሞቶ ፍቅሬ እንደሚነበብ ይወት ታሪክ ነበር። አይኖቼን ስከርናቸው የሄራን ጠይም ሰውነት የሃኑን ቅላት ለብሶ ይታየኛል። ማንን እንደምክድ እንጃ የሆነ ክደት እየፈጸምኩ መስሎ ይሰማኛል። ሄራንን በተለያየ ልብስ ላስባትና ሐሳቤን ለመልሰው በቁንጅናዋ ራሴን ላማልል እታገላለሁ። ሄራን እኮ ናት ከስር ያለችው ያቺ ምድረ ወንድ የሚያፈጥባት ጠይም ሳቂታ። ሄራን ቆንጆዋ ሄራን እለዋለሁ ለራሴ። ውብ ከንፈሮቿን፣ አንዳች ንዝረት የሚለቁ አይኖቿን፣ ማንንም ወንድ የሚፈትኑ ጡቶቿን ባወጣ ባወርድ በእጆቿ ፋይል ይዛ በጉርድ ቀሚስ ወዲያ ወዲህ ስትል ብቻ ነው የምትታየኝ። ከላያችን ላይ የደረብነው አንሶላና ምናምን ብገልጠው በግራና በቀኝ እጇ ፋይል እንደያዘች ከነ ጉርድ ቀሚሷና ከነ ተረከዘ ረዥም ጫሟ ከስር የተኛች መስሎ ነበር የሚሰማኝ። የሆነ ቢሮአችን ውስጥ መሬት ለመሬት የሚሳብ የኮምፒውተር ገመድ ጠልፎኝ እላዩ ላይ የወደኩ አይነት ስሜት። ከሄራን ጋር በአዲስ ፍቅር መክነፍ ጀመርን። በተገናኘን ቁጥር የመጀመሪያ ስራችን አልጋ ላይ መውደቅ ነበር። ለሰሙ ፍቅረኛሞች ነን እንጂ በሳምንት ውስጥ የሚበዙት ቀኖች አዳሯ እኔ ጋር ነበር። ቅዳሜና እሁድን አብረን ቤቱን እየገዛች በምታመጣው ዕቃ ሞላችሁ። ከማብሰያ እስከ መኝታ ቤት የሄራን አሻራ ያላረፈበት ዕቃ የለም። ቤቱ በወራት ውስጥ 10 ዓመት በትዳር የቆዩ ባለትዳሮች ቤት መሰለ። ቁምሳጥኑ ስከፍተው ከእኔ ልብስ ይልቅ የሄራን ይበዛ ነበር። ወርቃማ የፀጉር ዘለላ የማይገኝበት የቤቱ ክፍል የለም። ከሱ አልፎ ወቶቿ ቅዳሜና እሁድ እየመጡ ቡና አፍልተው ሲያውካኩለው ይሄዳሉ። ልክ ዛሬ እንደተወለደ ሰው ነፍሳቸው ስለ ነገ ብቻ የሚጨነቅ ወደኋላ የሚባል ነገር የማያውቁ ልጆች ናቸው። ሲመጡ ደስ ይለኛል። አንዳንዴ እንደውም ራሴው እየደወልኩ ምን ነው ጠፋችሁ እስከ ማለት ደርሼ ነበር። የሃኑን ነገር እየደበዘዘ ሄዶ ከአይምሮ የጠፋ እስኪመስለኝ የሃኑን ጠረን በሄራን ጠረን የመለወጥ ትግል ላይ ነበርኩ። ወይም ሄራን ራሷ በነፍሴ ጥጋ ጥግ የተገነባውም የሃኑን መታሰቢያ ሁሉ እያፈራረሰች የራሷን አዲስ መንግስት እየተከለች ነበር። እንጃ ብቻ አንዴ ሜዳ ሁኛለሁ። የፈለጉትን ቢተክሉ ቢነቅሉ ተው የሚለውን እኔ አልነበረኝም። ሄራን ፈጣን ናት። ቆሜ ማሰብ እንኳን እስከሚያቀተኝ ጥድፊዋ ለጉድ ነበር። ምንም ነገር ትበለኝ አድርገዋለሁ። በራሴ አስቤ ግን አንድም ነገር አላደርግም። እንስፍስፍ ካለ ፍቅር ይልቅ ራሴን እሷ ላይ ጥዬ ያደረገችኝን ታድርገኝ ወደሚል ስሜት ያዘነበለ ግንኙነት ነበር በመሃላችን የነበረው። ከቤተሰቦች ጋር አስተዋውቀኝ አለችኝ። ወስጄ አስተዋወቅኳት። ወደዷት። አሁን ገና የምትሆንን አገኘ ተባልኩ። ከቤተሰቦቿ ጋር ወስዳ አስተዋወቀችኝ። እሷም የገደል ስባሪ የሚያህለው ወንድሟ ቀልብ ወደደኝ። እውነቱን ለመናገር እኔም ወድጄው ነበር። የዓለም ቀልድ ሁሉ እሱ ጋር ነበር። ውሃ ቀጠነ ብሎ ከሰው ጋር ከመደባደብና ከመታሰር በተረፈው ጊዜ ሁሉ መሳቅ ስራው ነበር። በድፍን ከተማው በሚገኝ ፖሊስ ጣቢያ ስሜ በዋስትና ለመመዝገብ የበቃው የው ልጅ በታሰረ ቁጥር ለማስፈታት ስል ነበር። እሱም ታዲያ ለገላጋ ያስቸግሮ ዘራፍ ሲል፣ እኔ ከተናገርኩት ግን አደብ ይገዛ ነበር። እስቴን ልጅ አንደበለው አንተን ነው መቼ የሚሰማው ትለኛለች ሄራን። የሆነ በቤተሰብ ድር የመተብተብ ሳላገባት በቤታቸው የምከበር ወሳኝ ሲሆንኩ መስሎ እንዲሰማኝ የማድረግ ጨዋታ። አልናገረው እንጂ በዙሪያ የምታደራው ድር ነፍሴ ይገባታል። እጅ የሰጠን ሰው ለመማረክ የምትደክመው ነገር ይገርመኛል። እንደ እሷው ፍጥን ካሉ ሁለት ቆንጆቶቿና እናቷ ጋር ተዋወቅኩ። እንደ አስክሬን ለአራት ተሸክመው ወደ ቀብሬ እያዳፉ የሚወስዱኝ እስኪመስለኝ ድረስ ወሬያቸው ሁሉ ሰርግና ጋብቻ ነበር። በመጨረሻ ሄራን ራሷ እስከ ምሽኑ እንደምንኖረው ለምን አንጋባም አለችኝ። ብንጋባ ከዚህ የተለየ ምን ይመጣል ብዬ ተስማማሁ። ሄራንን ወድጃት ነበር። ላለመውደድ ምንም ምክንያት አልነበረኝም፣ ላለማግባትም እንደዚያው። እናም ልክ ነሽ፣ እንጋባ አልኳት።
መውደድ ብቻ። ልክ እንደምወደው ምግብ፣ ልክ እንደምወደው ፊልም፣ እንደምወደው ልብስ፣ እንደምወደው ምናምን ሄራንን ወደድኳት። እናም ንጋባ ስትለኝ እሺ አልኩ። ጠይቀኝ ሽማግሌ ላክ ለምንድን ነው የሆነ ነገር እስከምን መጠብቀኝ? ወደ ትዳር የሚወስደው መንገድ ጄኒዛ መራች። ባለማመደችን ድንገተኛ ጠየቅ ሰው በተሰበሰበበት ታገብኛለሽ ወይ ብዬ ተንበርክኬ ጠየቅኳት። እስካሁን የሚገርሚ ለምን እንዳለቀሰች ነው። ያዩት ሁሉ አጨበጨቡ። ወደ ቤተሰቦቿ ሽማግሌ ላኩ። ሽማግሌዎቹ ወደነ ሄራን ቤት ሲሄዱ ሄራንና እኔ እቤት አልጋችን ውስጥ ነበርን። ሽማግሌዎቹ ደውለው እንኳን ደስ ያለ ተሳክቷል ሲሉኝ ምኑ የሚል ቃል ሊያመልጠኝ ከከንፈሬ ጫፍ ነው የመለስኩት። ሄራን ታዲያ ደረቴ ላይ እንደተለጠፈች የልቤ ምቴን የምታዳምጥ ይመስል ብዙም ደስ ያላት ምስል አለችኝ። ቤተሰቦቻችን ደስታ አናታቸው ላይ ወጥቶ ሽር ጉድ ማለት ጀመሩ። እንደ ሰርግ የሚያስጠላኝ ነገር የለም። በሩቁ ፈራው ነበር። እየጎተተ መጥቶ ቤቴ በር ላይ አንድ እግሩን አሳረፈ። አንድ ምሽት ከሄራን ጋር አት እየበላን ስለ ሚዜ፣ ስለ ቪሎ፣ ስለ አዳራሽ፣ ስለ ጥሪ ካርድ፣ ስለ ቀለበት ስናወራ ስለ አንድ ነገር ሺ ጊዜ ደጋግሞ ማውራት እንዴት ይሰለቻል መሰላችሁ? ብቻ ድንገት ስልክ ጠራ። አይኔን እንደዋዛ ጠረጴዛው ላይ ድምፁን አጥፍቶ ወደሚያበራው ስልክ ላኩ። የልቤ ምት የቆመ ነበር የመሰለኝ። ሃኑን ስሙ አልነበረም። ከስልኬ ላይ ካጠፋሁት ቆይቻለሁ። ቁጥሮቹ እነዚያ ስምንት ቁጥርም የትም ስመለከት ልቤ በኃይል እንዲመታ ያደረጉኝ ሶስት ስምንት ቁጥሮች ያሉበት ስልክ ቁጥሯ። ልጎርስ ያዘጋጀሁትን ጉርሻ ወደ ሳህኑ መልሼ ተነስቼ ወጣውና አንድ ጥግ ላይ ቆሜ ያነሳው ሄሎ ሄሎ። ያ በደም ስሬ ውስጥ የሚፈስ የሚመስለኝ ድምፅ ከግር ጥፍሬ እስከ ራስ ጸጉሬ ሲነዝረኝ ተሰማኝ። ሌላ ምንም ሳትተነፍስ አይምሮ ከተለያየንበት ቀን እስከዚያች ቅጽበት ድረስ የነበረ ታሪኬን ሁሉ ሰርዞ ከቆመበት ማሰብ ጀመረ። መቼ ነው ካኑን ጋር የተለያየ ነው? ከትናንት ወዲያ? ትናንት? ቅድም? ወይስ አልተለያየንም? ሃኑን አታውቀኝም ብዬ ፈርቼ ነበር። ድምጿን ስሰማ አለቀለት ሞተ ያልኩት ትዝታዬ ሁሉ አፈሩን አራግፎ ሲነሳ ይሰማኝ ነበር። እያለቀሰች መሆኑ የገባኝ በኋላ ነው። ምን ሆነሻል? ሰላም ነሽ? አባባ ሞተብኝ። ደንግጬ ዝም አልኩ። ማጽናናትም ቃል ማውጣትም አልቻልኩም። ከረጅም ዝምታ በኋላ መቼ? አንድ ወር ሆኖ ትሰማለ ብዬ ነበር። ማንም አልነገረኝም። ከማንም ጋር አልገናኝም። እዛ ድሬዳዋ አልፎ አልፎ እደዋወል ከነበሩ ጓደኞች ጋር ሁሉ ከተለያየን ቆይተን ነበር። እኔም አልደውልልም ነበር፣ ግራ ገብቶኝ ነው። ምን ነው ችግር አለ? ሃኑ ንገሪኝ። አባቷ ሞተው ገና በወሩ እነዚያ በጥላቻ ያበዱ ወንድሞቿ ቤቱንም የሰውየውንም ንብረት ሁሉ መነጣጥቀው አስወጥተው ጥለዋት መሄጃ ቸግሯት ነበር። 74 ሳንቲም እጇ ላይ አልነበረም። የምትይዘው የምትጨብጠው አታ ታለቅሳለች። አሁን የት ነው ያለሽው? የአባባ ጓደኞች ሳይቀሩ በቤተሰብ ጉዳይ አንገባም እያሉ ሸሹኝ። ትምህርት ቤት የማውቃት ልጅ ቤት አይኔን አፍጥጬ ሄድኩበት። እሷ ጋር ነው። ትንሽ ቆይቼ እደውልልሻለሁ ጠብቂኝ ብዬ ስልኩን ዘጋውና ምን ማድረግ እንዳለብኝ አሰብኩ። ነፍሴ ተጨነቀች። ውስጤ ርብሽብሽ አለ። የሚይዝ የምጨብጠውን አጣው። ምን ማድረግ እንዳለብኝ ምንም አልመጣልኝ አለ። እናም በደመ ነፍስ መልሼ ደውዬ በህይወቴ ማድረግ የሌለብኝን የእብድ ስራ ሰራው። ሃኑን ምንም አትጨነቂ፣ ብር ልክልሻለሁ። ወደ አዲስ አበባ ትመጫለሽ እሺ? እሺ አለች። እሺታዋ ውስጥ እፎይታ፣ ከስጋት የማረፍ ተስፋ ነበር። አንድ ቃል አእምሮዬ ውስጥ ደጋግሞ ይጮህብኝ ነበር። ከዚያስ? ከመጣሽ በኋላስ? ከዚያስ? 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 መልሼ ደግሞ ምን ማድረግ ነበረብኝ? ሀብትና ጥላቻ እንደ አሸዋ ሞልቶ ከተረፋችሁ ወንድሞቿ ጋር ለምን ከአባቷ ቤት አባረራችኋት ብዬ ልፋለ? ወይስ በሌለኝ አቅምና ጊዜ ጠበቃ ቀጥሬ ልሟገት? ምንም ይሁን ምንም በህይወት ውስጥ ተገናኝተናል። እንዲሁ ከመገናኘት ያለፈ ታሪክ ያለን ሰዎች ነን። ስራ አለኝ፣ ስራ የላትም። ብር አለኝ፣ ብር የላትም። የማርፍበት ቦታ አለኝ፣
የምታርፍበት ቦታ የላትም። ካንዲት ግቢ ወጣ ማታውቅ ምስኪን ልጅ ካባቷ ቀጥሎ በዚህ ሽምድር ላይ ወደምትቀርበው አንድ ሰው አድነኝ ብላ ደወለች። ማዳኑ ይቀር ትድን ዘንድ ትንሽ የማርያም መንገድ መክፈት ከቻልኩ ችግሩ ምንድነው? ከራሴ ጋር እየተሟገትኩ ወደ ሄራን ስመለስ ፊቴ ሁሉ ተቀያይሮ ነበር። ሰላም አለችኝ ወደ ስልኬ ባገጫው እየጠቆመች። ነፍሷን ቆኑ ትክ ብያዩዋት ለዋሸት አልፈለኩም። ከድሬዳዋ ነው አልኳት። መብላቷን አቁማ ትክ ብላ አየችኝ። ፊቷ ላይ ስጋት ነበር። ከድሬዳዋ ማን? ሃኑን። ሹኳን ሳኑ ላይ አስቀመጠችና በጉጉት ወሬን እንድቀጥል ጠበቀችኝ። አንድም ነገር ሳልደብቅ የተነጋገርነውን በሙሉ ነገርኳት። በመጨረሻም ግራ ስለገባኝ የማይሆን ነገር ቀባጠርኩ። ብር ልክልሻለሁ ወደ አዲስ አበባ ነው አልኳት። ይቅርታ ሰላም ማክርሽ። በረዥሙ ተንፍሳ እጇን ልካ እጄን ያዘችኝና የምን መመካከር ነው? እኔም በሆን የነኑኑ ማድረገው ልጅት እኮ ችግር ነው አይነች ምነካ ማንም ሰው ላይ ሊደርስ የሚችል ነገር ነው። አትጨናነቅ፣ ትምጣ። እድሉን ከሰጠኝ እኔም ረዳታለሁ። ነገሮች እስኪስተካከሉ ዙፊ ጋር ታርፋለች አለች። ዙፋን እህቷ ናት። ኖ ይህን ነገር ከኔና ካንቺ ውጭ ማንም መስማት የለበትም። ማንኛችንም ቤተሰብ ጋር እንዲደርስ አልፈልግም። ኦኬ፣ የተሻለ ነገር ካለ ንገረኝ። ያው የምታውቂው ደላላ በዚህ ሳምንት አነስ ያለ ቤት እንዲፈልግልን ንገሪው። እስከዚያ ዋጋው አነስ ያለ ሆቴል ታርፋለች። ሄራን ወዲያው ስልኳን አንስታ ወደ ደላላው ደወለች። ድንገት ዘለን ከገባንበት አረንቋ ለመውጣት የማንጨብጠው ነገር የለም መቼስ። ሃኑንን ነይ የሚለው ቃሌ ምጽአት ከመጥራት እኩል አለሜን እንደሚገለባብጠው የገባኝ ተናግሬ ሳልጨርሰው ነበር። ግን አሁን ራሱ ጊዜው ወደ ኋላ ተመልሶ ደግማ ብትደውል እንደገና ልላት የምችለው ነገር ነይ ነው። ሃኑን ከአውቶቡስ ወርዳ ከሩቅ ሳያት ውስጤ ሐዘን ይሁን ደስታ ባልገባኝ ስሜት ሲናወጥ ይሰማኝ ነበር። በግርግሩ ውስጥ አይኗን እያንከራተተች ስትፈልገኝ ዝም ብዬ ለደቂቃዎች ከሩቅ አየኋት። እስቲ አሁን በምን አምናኝ እዚህ ማታውቀው ከተማ ድረስ መጣች? ሐሳቤን ቀይሬ የራሷ ጉዳይ ብዬ ብትዋት የት ትሄዳለች? ኦ ከዚህ ሁሉ ችግር በኋላም እጅግ ውብ ነበረች። ደግሞ ሁሉን ነገር ድንገት አታ ከዚያ ውብና ቅንጡ ኑሮ ተሰዳ የመጣች ምጽአተኛ። ፍቅር ተሰዶ የተንከራተተ መሰለኝ። ሰላም ተሰዶ የተንከራተተ መሰለኝ። እኔ ራሴ ውስጧ ተቀምጬ የተሰደድኩ መሰለኝ። ቀጥ ብዬ ወደ ቆመችበት ሄድኩ። ስታይኝ ተንደርድራ አቀፈችና ስቅስቅ ብላ ማልቀስ ጀመረች። ጠረኗ በቅጽበት የአእምሮዬን የተቆለፈ በር በርግዶ እያንዳንዷን ያሳለፍናትን ቅጽበት ልቤ ላይ ዘረገፈው። የልብስ ሻንጧን ይዤላት መኪና ወዳቆምኩበት ስወስዳት በግርግር ውስጥ እንዳልጠፋባት ክንዴን ጨምድዳ ይዛ ትከተለኝ ነበር። አያያዟ ጭው ካለ ገደል ጫፍ ላይ የተንጠለጠለ ሰው ላለመውደቅ እንደያዘው ገመድ የመጨረሻ አማራጯ እኔ መሆኔን ነግሮኛል። ቃል አላወጣች። አያያዟ ነው ጩሆ ይች ልጅ አደራ ያለኝ። ያኔ ነው ራሴን ብቻ በሚሰማ ድምፅ አይዞሽ ያልኩት። ውስጤ የከበበኝን ስጋት ሁሉ ረስቶ በደስታ ይዘል ጀመር። ኑሮ ሁሉን ነገር ያዘበራረቀባት ሃኑን መኪና ውስጥ ገብታ እጎኔ ስትቀመጥ እንቀዠቀዥ የኖረው ነፍሴ ሲረጋጋ ይታወቀኝ ነበር። ዙሪያዋን የማይታይ ሞገድ አለ፣ ስቀርባት ንዝረቱ በደም ስር የሚያልፍ። ወደ ያስኩላት ሆቴል ስወስዳት ምንም አልተነጋገርንም። አልፎ አልፎ እየዞር ኩያት አለው። የዋህና ንጹህ ፈገግቷ በሐዘን ደመና በተከበበ ፊቷ ላይ ብልጭ ብሎ ይጠፋል። ከመምጣቷ በፊት ስለ ማረፊያዋ ስለ ነገርኳት አልተደናገጠችም። ወዲያው ስልኬ ጮኸ። ሄራን ሄራን የምትባል እጮኛ አለችኝ። አትርሳው ስለ ራሴ ተናገርኩ። ለምን እንደሆነ እንጃ በመደወሏ ውስጤ ሲበሳጭ ይሰማኝ ነበር። ሃኑንን ከተቀበልኩ በኋላ ቀለበት ለማየት እንሄዳለን ተባብለን ተቀጣጥረናል። ሃኑን አረፍ እንድትል ነግሬያት የፈለገችውን ክፍሏ ውስጥ ሆና በስልክ እንድታዘዝ እንዴት ማዘዝ እንዳለባት ማሳይቻት በዚያው ምሳ አዝዤላት ከቻልኩ ማታ ካልሆነም ነገ መለሳለሁ ብያት ልወጣ ስል ፊቴ ቆማ እጆቿን እርስ በርስ እያፍተለተለችና እነዚያን አይኖቿን እያንከባለለች እንደ ሕፃን ልጅ የምላትን ሁሉ እሺ እሺ ስትለኝ ውስጤ ተንሰፈሰፈ።
ድንገት ወደ ራሴ ስቤ አቀፍኳት። ስቅስቅ ብላ ስታለቅስ እንበይ ለመቆጣጠር እየታገልኩ ነበር። ፊቴን ሳላዞር እዚያ በቆመችበት ትቻት ወጣው። ያረፈችበትን ሆቴል ህንጻ ከውጭ ስመለከተው አንዳች ቤተ መቅደስ ነገር መሰለኝ። ድፍን ዓለም ቢታሰስ በዚያች ሰዓት የልቤ መሻት ደስቴ የተቀመጠበት ከዚህ የተሻለ ቦታ አይገኝም። ከሆቴሉ እንደወጣው ወደ ፒያሳ ከነፍኩ። ሄራንን ከእህቷ ጋር አገኘኋት። ስለ ሃኑን ብዙም አልጠየቀችኝም። እህቷ እንዳትሰማ ወደ ጆሮ የጠጋ ብላ ሰላም ገባች ብቻ ብላኝ ወደ ቀለበት መረጣችን ሄድን። ይህን የሰርጉን ጉዳይ እያንዳንዷን ጥቃቅን ቅጽበት በደንብ እየተዝናናችብን ነበር። በሚያምር ጣቷ ላይ ቀለበት ስትለካና ስታወልቅ አየኋት። ሕይወት እንዲና ትላለሁ። ጥቂቶች ብቻ ይመስሉኛል ትክክለኛው ጣት ላይ የቃል ኪዳን ቀለበታቸውን ለመሰካት የታደሉ። እንደ አገር ባይጮህለትም ምክንያቱ ይለያይ እንጂ የሚበዛው ትዳር ቅኝ ግዛት ነው። ማንም ያስገድድ ያውን ለመውጫ መንገዱ የሚል ጀግና ወዳጅ እምብዛም ነው። እንዴት ነው ትለኛለች ቀለበት በሰካሽ ቁጥር ጣቷን እንደ ሹካ በፊቴ ላይ አንጨፍራ። ጥሩ ነው እላታለሁ። በዚያ ሰዓት እንኳን ቀለበቷን ልመለከት ይቅርና የቀለበት ጣቷ ቦታው ላይ ባይኖር የማስተውል አይመስለኝም። ስጋዬ ነበር የሚንገላወደው፣ ነፍሴ አጠገቧ አልነበረም። የፖሊስ ካቴና እጇ ላይ አጥልቃ እንዴት ነው ብትለኝም ጥሩ ነው ከማለት አልመለሰም። እንደውም የሆነ ሰው አስገድዶ ኬራንጋ በአንድ ካቴና ያሰረኝ እስኪመስለኝ የግድ ነበር እግሬን እየጎተትኩ ከአንዱ ሱቅ ወደ ሌላው ሱቅ የምከተላት። በዚህ ቅጽበት አንድ ተአምር ነፃነ ወደ ወደርክበት ብረር ቢለኝ መገኘ ሃኑን ጋር ነበር። ነገሩ የወንድነት ስሜት ያልነበረም ፍቅርም አልነበረም። ህይወት የሚባል መጥረቢያ ግንዱን የሚከተከተው ግዙፍ ዝግባይን ጨርሶ ሳይወድቅ የማዳን ፍላጎት እንጂ። ሁላችንም ነፍሳችን ውስጥ የአደባር ዛፍ አለን። ከስሩ ካልተጠለልን የትም ብንሄድ ምድረ በዳ ነው። እያንዳንዱ ትዝቷ እንደ ጃርት ላባ በመላ ሰውነቴ ላይ ተንጨፍርሮ የተጠጋኝን ሰውም ይሁን ግድግዳ ውጋው ውጋው ይለኛል። ልክ እንደ ሰው ልጅ ከኋላ የልብሴን አንቆ ወደዚያ ሆቴል የሚጎትተኝ ነገር አለ። መሄዱ እንኳን ቢቀር ብቻዬን ተቀምጬ ከሃኑን ጋር አንድ ከተማ ውስጥ መሆናችን ማሰብ ፈልጋለሁ። ቆይ ግን ወንድሞቿ ምን አይነት ጋንጩር ቢሆኑ ነው እያልኩ ሳስብ፣ ሄራን ፍቅር ማኑ ላይ ፈርጥ ቢኖረውስ ትለኛለች አንዱን ቀለበት ሰክታ። የሚያፈርጥ ነገር ሳልጨርሶ ተውኩት። የዚያን ቀን ምሽት ወደ ሃኑን መሄድ አልቻልኩ። ሄራንንና እህቷን እቤታቸው አድርሻቸው በሉ ደህና ደሩ ስል እህቷ ወርዳ ሄራን ቁጭ አለች። እናም ዛሬ ከአንተ ጋር ነው የማድረው፣ እንዴት እንደናፈከኝ አለችኝ። ምን ማድረግ እችላለሁ? ደግሞ ዘግይቶም ቢሆን ገብቶኛል ወደ ሃኑን ተመልሼ እንዳልሄድ። ከዛሽ ቀን ጀምሮ በሰበብ አስባቡ ከጎን ያትለይም ነበር። አብረን አደርም እንደለመደችው ብትነካካኝም ደክሞኛል ብዬ ጀርባዬን ሰጥቼ አተኛው። ሄራን ያዙኝ ልቀቁኝ የምትል ልጅ አይደለችም። እንደ ፖለቲከኛ ምን ላይ መነዛነዝና መቼ መነዛነዝ እንዳለባት ጠንቅቃ ታውቅ ነበር። እቤቴ ስታድር ልብሷን እስክታወልቅ እንኳን የሚያስችለኝ እኔ የቀድሞ ፍቅረኛ በመጣች ቀን ጀርባዬን መስጠቴ የትኛዋንም ሴት ለማበሳጨትና ለማጠራጠር በቂ ምክንያት ቢሆንም ሄራን ግን ምንም እንዳልተፈጠረ አለፈችው። አይምሯ በተወሳሰበ መንገድ ነገን እያሰላ እንደሆነ አውቃለሁኝ። ግድ አልሰጠኝም። በቀጣዩ ቀን ቅዳሜ ደላላው አንዲት ባልቴት ግቢ ውስጥ ጠባብ ክፍል መገኘቱን ነገረን። ግቢው ንጹህ፣ ጸጥ ያለና ሌላ ተከራይ የሌለበት ስለሆነ ወደድኩት። ሴትዮዋ ልጆቻቸው ውጭ ሀገር የሚኖሩ እንዲሁ የሚያወራቸው ሰው የሚፈልጉ ወሬኛ ባልቴት ነበሩ። በእርግጥ ኪራዩ ትንሽ ወደድ ይል ነበር። እኔ ከምኖርበት ቤት ከስራ ቦታ ብዙም አይረቅም። በሳምንት ውስጥ እንደ ነገሩ ያስፈልጋል ያልኩትን እቃ ከሄራን ጓደኛ ሱቅ አምጥቼ አሟላሁ። ሃኑን በየቀኑ ብቅ እያልኩ አይቻት ስለ ቤቱም አውርቻት እመለሳለሁ። አስቸገርኩ ነበር ምላሿ። ሄራን በዚህ ጊዜ ለራሴ እስኪገርመኝ እየደወለች ሄይ ተረጋግተ ጭርስ፣ እንዳግዝ ከፈለክ ጥረኝ፣ ደግሞ ከባድ ዕቃ እንዳታነሳ፣ ምሳ በልና ከማለት ውጪ ምንም አይወጣትም ነበር። የቤቱን ጉዳይ እንደጨረስኩ ሃኑን ሳምንት ከቆየችበት ሆቴል ወደ ቤቷ ወስጄ ከአከራዩ ሴትዮ ጋር አስተዋወቅኳቸው።
የሚያስፈልጋትን አስቤዛ ራስዋ እንድትገዛ ይጃት ወጣውና ደስተን እንደጨረስን አንድ ሬስቶራንት ወስጄ ምሳ ጋበዝኳት። እናም ስለ ሄራን ከመጀመሪያ እስከ መጨረሻ በዝርዝር ነገርኳት። ለነጋባ በዝግጅት ላይ እንደሆነም ጭምር በቀጣዩ ቀን እንደማስተዋወቃትም ነገርኳት። ሃኑን በዝምታ ስታደምጠኝ ቆይታ ጥሩ ልጅ ነህ አላ እንኳን እኮ ያሰጠ አለችኝ። ከዛ በኋላ ግን የጀመረችው ምግብ አልበላችም። ሃኑን አሁን ግንኙነታችን የትኛው እንደምን ነው? የሚያስፈልግሽን ሁሉ ሳትሳቀቂ እንደታላቁንም ጠይቂ። ቤተሰብነን የቻልኩትን ሁሉ ባደርግልሽ ከልቤ ነው የምደሰተው። ሄራንም ሁሉንም ነገር ስለምታውቅ እህትሽ ማለት ናት። አሁን ካንቺ የሚጠበቀው ጠንካራ መሆን ብቻ ነው። አብረን ማሰብ ያለብን ስለወደፊቱ ነው። ስለወደፊቱ ብቻ እንዳቀረቀረች እሺ አለችኝ። እናም እንቧ ድንገት ተዘረገፈ። አሁን ላገባ እየተዘጋጀው እንኳን እሷ ልታገባ መሆኑን ብትነግረኝ እኔም የማለቀስ ነው የሚመስለኝ። አልፈረድኩባትም። እንደውም ማነጋገሬ ካኑን ይልቅ ራሴን ለማሳመን የሚደረግ ጥረት ነበር የሚመስለው። ሄራን ሃኑንን ለመጀመሪያ ጊዜ ስትተዋወቃት ስሜቷን መደበቅ አልቻለችም ነበር። ስንመለስ ገና መኪና ውስጥ ከመግባታችን በጣም ቆንጆ ናት፣ እንደዚህ አልጠበቅኳትም ነበር አለችኝ። ጠይም ፊቷ ማንም መንገደኛ በሚያነበው ቅናት ተሸፍኖ እጇ ሁሉ በብስጭት እንደ መንቀጥቀጥ ሲላያቸው ነበር። በጣም ልጅ ነች፣ ቆንጆ ነች፣ ብታፈቅራት አይገርምም። እኔ እንጃ እንደዚህ አልጠበቅኳትም ነበር ደገመችው። የሆነ ነገር እንደላትና የምትጮህበት ምክንያት እንዲፈጠር ፈልጋ እንደነበር ገብቶኝ ዝም ብዬ ቆየውና በአሁኑ ሰዓት በዚህ ምድር ላይ የማውቃት ቆንጆ ሴት አንድ ብቻ ነች፣ ያው ላገባት ነው። የእውነት ግን አንድ ነገር ልጠይቅ፣ እስቲ አቁሙ መኪናው፣ የሆነ ቦታ አቁሙ፣ ፕሊስ አቁመው ደብድ አድርጓት ነበር። ቤት ሂደን እናወራለን። ኖ ዛሬ ከአንተ ጋር መሄድ አልፈልግም፣ ወደ ቤት ነው የሚሄደው፣ እዚህ አቁሙ። እንዳልሰማ ዝም ብዬ ወደ ቤት ወሰድኳት። ገና እንደገባን እንደ እንግዳ ሶፋው ጫፍ ላይ ቁጭ አለች። የተቀመጠችበት ሄጄ ሳምኳት። ባላሰብኩት ፍጥነት ጥፊዋ ጉንጬ ላይ ሲያርፍ ሰማይና ምድሩ ዞረብኝ። ንገረኝ፣ ያረፈችበት ሆቴል ስትሄድ ምንም አላደረጋችሁም? ወገቤን ይዤ ከፊት ለፊቷ ቆምኩ። እናም ከፈለኩ አሁንም አታቆምኝም እኮ ብያፈጠጥኩባት። ዘላ አቀፈችኝና አይኔን ጆሮዬን ያገኘችውን ሁሉ እየሳመች ወደ አልጋው ስትገፋኝ ተያይዘን ወደቅን። ሸሚዜን ስትጎትተው አንዱ ቁልፍ ተበጥሶ በረረ። አነር ነበር የሆነችው። እንደ እብድ ልብሳችን እያወለቀን ወረወር ነው። ተንጠራርታ መብራቱን አጠፋችሁና በጨለማ ውስጥ ድክም ባለ ድምፅ ሳያልቀን ነው እንደ ዛሬ በህይወት የበታችነት ስሜት ተሰምቶኝ ያውቅ። የሆነ ኩትት ያልኩ ባልቴት የሆንኩ ነው የመሰለኝ። ንገረኝ። ምን ልንገርሽ ሄር? ቆንጆ ነሽ በላይ፣ እወድሻለሁ በላይ፣ ከወንዶች ጋር ሳውራ እንደምትቀናብኝ ንገረኝ፣ እንደምትፈልገኝ ንገረኝ። የሆነ ነገር ብል መቄ ፈልግከውን። ጠንካራዋ ሄራን ከተዋወቀን ጀምሮ ለመጀመሪያ ጊዜ እያለቀሰች ነበር። እንደዚያ ቀን ሁለታችንም በስሜት ጡፈን አናውቅም። በጨለማ ውስጥ በዚያ ሁሉ ላለመበለጥ በሚደረግ የሴትነት ትንቅንቅ ውስጥ፣ በዚያ ሁሉ የአትርሳኝ ተማጽኖ መሃል ጨለማው ላይ ገዝፎ የታየኝ የሃኑን መልክ ነበር። ልክፍት ነው። መብራቱን ድንገት ባበራው ከስር የምትነፋረቀው ሄራን በሆነ ተአምር ሃኑን ሆና በቀይ ፊቷ ላይ እምባ ሲንኳል ለማገኛት እስኪመስለኝ። በህይወት ውስጥ ግን ማሸነፍ የሚባል ነገር የእውነት ይኖር ይሆን? ሄራን አሸንፋ እኔን ልታገባ ነው። እኔ ተሸንፌ ሃኑንን ከፍቅሯ ተነጥቄ ያለሁ። ሃኑን በወንድሞቿ ተሸንፋ ሁሉን ነገሯን ተነጥቃ እኔ እጅ ላይ ወርቃለች። በኑሮ የተሸፈነችው ሃኑን ኑሮ እሽሩሩ የሚላትን ሙሽራ አሸንፋ እያስለቀሰች ነው። እኔ ያቀፍኳት ሲጠይምነት በቀይ ቅዠት ተሸንፎ ያቀፍኩትና ያሰብኩት የሚምታታብኝ ደንጋራ ሆኛለሁ። ሁሉም አሸናፊ ከጭብጨባ በኋላ የሚያነሳው የሽንፈት ዋንጫ አለ። ማሸነፍ የሚባል ነገር እዚያ መለኮታዊ ዓለም ላይ ካልሆነ በስተቀር ምድር የተሸናፊዎች ርስት ናት። ሁለታችንንም እንቅልፍ አሸንፎ ይዞን ጭልጥ አለ። ጠዋት
ስንነሳ ሄራን አይኔን ማየት አፍራ ነበር። ቁርስ ልጋብዝሽ አልኳት ዝቅ ባለ ድምጽ። እሺ አለችኝ። ሰውን ሁሉ ምን ነካው? እሺ ብቻ። ቁርስ እየበላን ሳህኗ ላይ አቀርቀራ እንዲያለች አይኗ ካንተ ላይ ነቀለ እንስፍስፍ ብላ ነው የምታይ። አውቃለሁ ሰው ሲያፈቅር ምን እንደሚሆን፣ በተለይ ሴት ስታፈቅር። ታፈቅራለች። ማንም ሴት ብትሆን የኔ ያለች ወንድ በሌላ ሴት ተፈቅሮ ማየት ግማሽ ስጋት ነው። ሳቲ ብለህ እምቢ የምትል አይነት አይደለችም። እናም የቀረበውን ቁርስ ንክች ሳታደርገው ገፋ አደረገችው። ሄራን የበላይነቷን ለማሳየት በሃኑን ላይ የማታደርገው ነገር አልነበረው። የሚገባኝ እኔ ብቻ ነበርኩ። ሃኑን ራሷ ይሄማ ወደር የሌለው በጎነት ነው ልትለው የምትችለውን ድርጊት አይኔን ጨፍኜ የሄራን ሰይጣናዊ ቅጣት እንደሆነ መናገር ግን እኔ እችላለሁ። እንደ አይኔ ብሌን ነበር ሃኑንን መጠብቃት። አንድ ቀን ሰርጋችን ሲቃረብ ሄራን ሃኑንን ስራ ታግዘን በዛውም ብቻዋን እንዳይደብራት እኛ ጋቱን በሚል ሰበብ ቤታቸው ወሰደቻት። የሄራን እህቶች፣ የእኔ ሁለት ጓደኞች፣ ያው ለሚዜነት ሽርጉድ የሚሉ ማለት ነው፣ ቤቱን ሞልተን እናወራለን። ሄራን ድንገት አንድ ጂንስ ሱሪ አንጠልጥላ ሃኑን ናይ ይህን ለኪውስኪ ብዙም አለበስኩትም ጠቦኝ ነው፣ ልክሽ ከሆነ ተወስጃለሽ አለቻት። በሰው ፊት አሮጌ ሱሪዋን ለሃኑን በመመጽወት የበላይነቷን ለማሳየት ያደረገችው መሆኑን በደንብ ነው የገባኝ። ምንም ነገር በፍቅር ቢያደርጉት ነውር አይደለም። እንዲህ አይነት ጋጠወጥነት ግን ያቅለሸልሸኛል። የሃኑን ሻንጣ ተከፍቶ እጅ እንዳመጣ ቢላክ ሄራን እንደ ቅርስ የምትኮራበት አይነት 10 ጂንስ ሱሪ የሚገዛ የቱርክ ቀሚስ ተመዞ ይወጣል። ነውረኛ። እኔና ሄራን እንዲህ ባይጥና ድመት ድብብቆች ላይ ሆነን ድል ባለ ሰርግ ተጋባን። እኔ ባልፈልግም ሄራን ጠርታት ስለነበር ሃኑን ሰርጌ ላይ ተገኘች። ይሄም አንዱ ቅስም መስበሪያ መሆኑ ነው፣ የሄራን አስቀያሚ ፖለቲካ። እንዲያውም እህቶቿ ሆነ ብለው ሃኑን ከሌሎች ወንዶች ጋር ለማቀራረብ ሲሞክሩ ከሙሽራውን በሬ ላይ ሆኜ በጭፈራው መሃል እታዘብ ነበር። ከጎኔ በቬሎ ደምቃ ካሜራው ወደኛ በዞረ ቁጥር 32 ጥርሷን የምታሳየው ሄራንን ወደ ጆሮ አጠጋብዬ ሃኑንን ወደ ቤት እንዲሸኟት ንገሪያቸው አልኳት። ፈገግ እንዳለች ምንድነው በሰርግ ቀን እንኳን የዚች ልጅ ስም ካፍ የማይጠፋው? ተዋት፣ ትጫወት፣ ከሰዎችም ጋር ትቀላቀል፣ ባዶ ቤት አፍነ ምል ታረጋት ነው ሆሆ አለች። ቀጣዩን መደበቅ አልቻልኩም። ኮስተር ብዬ ሄራን እንዲሸኟት ንገሪያቸው አልኳት፣ እያንዳንዱን ፊደል እርግጥ አድርጌ። መኮሳተር ያስፈርቷት ይሁን ሰርጓ እንዳይበላሽ ፈርታ ፈገግ እንዳለች ሚዟን ጠርታ በጆሮዋ የሆነ ነገር ነገረቻት። ሃኑንን ወዲያው ወደ ቤት ወሰዷት። ማታ ልል እየተባለልን የገባንበት ጫጉላ ቤት ውስጥ የመጀመሪያ ንግራችን ወደ ንዝንዝ ያደላ ነበር። ቆይ የፈለገችውን ብታወራ አንተም አስጨነቀ። ህፃን ልጅ አይደለችም። የቤት ክራይ ስለከፈልክላት ብቻ ከማን ጋር ማውራት ማንን አለማውራት እንዳለባት መወሰን ትችላለህ ማለት አይደለም እኮ። ተዋት በቃ ልጅቱን እንዴ ነፃነቷን ስጣት። ሌላ ነገር ውስጥ ከሌለ በስተቀር ይሄን ያህል በቃ። ሲጀመር የአንቺ እህቶችም ሆኑ የእኔ ቤተሰቦች ስለ አሁኑን ምንም እንዲያውቁ አልፈልግም ብዬ ነግሬሻለሁ። አንቺ ግን ለእህቶችሽ ነግረሻቸዋል። እናም ገፋፍተው አንዱ ወንድ ላይ ስላጣበቋት በአንቺ ቤት ትዳርሽ ከስጋት ነፃ ሆኗል። ደግሜ ነግርሻለሁ፣ ከአሁኑን ጋር ምንም ጉዳይ የለኝም። ምንም የዚህ አይነቱን ተንኮላችሁን አቁሙ። አንቺም እህቶችሽም ለአንዲት ምስኪን ይሄን ያህል ርብርብ ምንድን ነው? እኔ የሚያስፈልጋትን ከመስጠት ያለፈ ምንም አላደረግኩም። ከሰው ጋር አታወሪም አላልኩም። አንቺ ነሽ ዙሪያን እየዞርሽ የማይረባ ድብቆሽ የምትጫወችው። በቃ ተያት። እንደተኮራረፍን ወደ አልጋችን አመራን። ሌላ ዓለም ነበር ይሄኛው። በለስላሳ እጆቿ ሰውነቴን ስትነካካኝ በዚህ ቁማር በሆነች ህይወት ውስጥ ሌላኛው ካርዷን እየመዘዘች እንደሆነ ይገባኛል። ብትችል በተንኮሏ ካልሆነም በሴትነቷ ዛሬን ማረሳሳትና ለነገ በተሻለ ተንኮል መዘጋጀት ባህሪዋ ነው። ምንም ይሁን የሰርጌ ቀን ነው ከሚል ማጽናኛ ጋር ዙሪ ያቀፍኳት። ፕሊስ ሄራን ይቺ ልጅ አትጉጃት ከሚል ሹክሹክታ ጋር አረፍተ ነገሩን ሳልጨርሰው ከንፈሯ ከንፈሬ ላይ አርፎ እጆቿ በአንገቴ እግሮቿም በወገቤ ዙሪያ ስጠመጠሙ
ከሰውነቷ ለስላሴ ጋር ተዳምሮ ብዙ ግር ያላት ኦክቶፐስ ነበር ይመስለችኝ። ይሄ ባህራውሪ ነገር ከሰርጋችን በኋላ ያኑን ጉዳይ የየቀን ግጭታችን መነሻ ሆነ። በተለይም ሄራን ካረገዘች በኋላ እንደ እብድ አደረጋት። ለቤተሰቦቹ ሳይቀር ነገሩን በዝርዝር ነገረቻቸው። ይቺ ታዲያ ይሄን ሁሉ መቻሏ መላእክናት እንጂ ሰውናት እንዴ? በዚህ ዘመን ቅምጥ የኖር ኖር አላባባ። የሄራን እህቶች አክረፈው በመጡ ቁጥር በራሴ ቤት ይመናጨቃሉ። ግድ አልሰጠኝም። ጭራሽ ምንም ለማይመለከታቸው ያኑን አከራይ ወሬው ቤት እንደደረሰ እንጃ ሃኑን ልጠይቅ ሲሄድ እፈልጋለሁ ብለው እቤታቸው አስገብተው ደም የሚያፈላ መከር አይሉት ዘለፋ ወረዱብኝ። ቅምጥም ሙሽማም ከጥንት ካያት ቀድሚያት ያለኮ ነው። እንኳን አንተ ተርታው በደሞዛ ዳሪ ስንቱ ሀብታምና ንጉስ የሚያደርገው ነገር ነው። ያንተ ችግሩ ምንድነው? ትንሽ በግልጥ መሆኑ ነው። እዚሁ አፍንጫ ስር ደስም አይል። ሃኑን ሙሽማም ቅምጤም አይደለችም ማማ። አፍንጫቸው ውስጥ ሰክቶት የነበረው ነጭ ሽንኩርት ተነቅሎ እንዳይወድቅ በጣታቸው ያሽከረከሩና ያጠበቁ ሃዲያሳ ምንነት እንዴ? አገር ምድሩ አሩት የጠገቡ ነገር እኮ ነው። ልጅቱ እንደሆነች ቤቷን ዘግታ ካላንተ ሰው አታናግር። እንኳን እንዲህ የመጣ ቤት ቆልፋችሁ እየተቀመጣችሁ ቀርቶ ውበቷ ከመንገድ ድንገት ያያትን ጎትቶ የሚያስገባ አንዳች ሰዓት ነው። አጉል እድሜ እማማ ለምን አይሰሙኝም? እንደሚያስቡት እንደሚወራውም አይደለም። ደግሞ ይሄ ጉዳይ ያው የግል ጉዳይ ነው። እርሶን የሚያሳስቡት ነገር አይደለም። እንደው ነገሩን አልኩ እንጂ እኔማ ምን ያሻኝ። አንተም እሷም ድምጻችሁ የማይሰማ ጨዋ ናችሁ። ውሃ አታፈሱ፣ ሰው አታንጋጉ። እኔ ውስጥ ለውስጥ ሰው ማማት ስለማልወድ ነው። ፊት ለፊት ነው ነገሬ። ሃኑን ቢጨንቃት ካፍቴሪያ ማስተናገድም ቢሆን እቀጠራለሁ አለች። ግራ ገባኝ። ምን እንደማደርግ አጨነቀኝ። ነገሮችን ትረዳለች የምላትት እንኳን ይህ እኮ ያንተ ችግር አይደለም። በህግም ይሁን በምን ወንድሞቿ ትጠይቅ። የራሷ ወንድሞች ይጨነቁላት። የራሷ ወንድሞች የጨከኑትን አንተ ምን ባይነት ታዲያ? ለአንዲት ኖረችም አልኖረች በህይወት ውስጥ ምንም ለማታመጣ ሴት ብለ ትዳርን ትበትናለ? ምንድነው አላማ? በእውነት ደስ የማይል ነገር ነው። አፋለኝ ብላ አታውራ። የአንተ ብር ማለት እኮ የሄራንም ነው። እያነሳ ለአንዲት ሴት የቤት ክራይና አስቤዛ ምን የሚሉት እብደት ነው። በዙሪያ ያለው ቤተሰብና ጓደኛ ልክ አንገት ላይ እንደገባ ሸምቀቆ አንቆ ትንፋሽ ሰጠኝ። የማውቃቸው ጓደኞች ሁሉ የጽዳትም ስራ ቢሆን ለሃኑን እንዲፈልጉላት ወጣ ወረድኩ። አልተገኘም። ቢጨንቀኝ ሄራንን እሺ እናስተምራት፣ የሆነ የአጭር ጊዜ ስልጠና ነገርም ቢሆን ትማር፣ የምግብ ዝግጅት ምናምን ትንሽ ጊዜ ስጭኝ ብዬ ተማጸንኳት። ይሄም ታምር ሆኖ በመላ ቤተሰቡ ተወራ። እርፍ ጭራሽ ላስተምር አለ። ያስነካችው ነገርም አለ እየተባለ ነው የተወራው። በዚህ ጭንቀት ላይ ያለው ነበር የሄራን ወንድም ሃኑን ወደ ተከራየችበት ቤት ሄዶ ሃኑንን አከራያን ሴትዮ እንዳይሸጡ እንዳይለወጡ አድርጎ ሰድቦና አስፈራርቶ መመለሱን የሰማሁት። አከራያን ቤትሽ ውስጥ ባለትዳር የምታማግጥ ሴት አከራይተሽ ቆርብ ያሉት ያለሽ አንቺን ብሎ ቆራቢ አላቸው አሉ። ሃኑን ደውላ አከራያ ቤት ፈልጊ እንዳሏት ነግራኝ ለምን ምን አደረገች ብዬ ሲሄድ ነበር ይህን ድንፋታውን የሰማሁት። እየተንቀጠቀጠሽ ነበር ሃኑን። እንደገና ከመጣ ይገለኛል፣ የሚያስፈራ ልጅ ነው አለችኝ። ለእኔ ግን እንደ ትቢያ እፍ ብለው የሚበተን ተራ ሰው ሆኖ ቀለለብኝ። እቤቱ ድረስ ሄጄ ኡኦ አልኩበት። ያ የገደል ስባሪ የሚያህል ሰውዬ ምንም ዱርዬ ቢሆን ያደረግኩት ነገር ከብዶት ይሁን አሊያም የእህቱ ባለመሆኔ ይሉንታ ሲዞት ብቻም ጩኸቴንም ስድቤንም ጠጥቶ ዝም አለ። እኔ ግን እንደ እብድ አድርጎኝ ነበር። ሄራንን አይኗንም ማየት አስጠላኝ። እስስትነቷ አበሳጨኝ። ለሌሎች ያሳጣችብኝ መንገድ አንገበገበኝ። አዎ እውነት አላት። በአደባባይ ማንንም የሚያሳምን እውነት አላት። ቀና ብዬ እንኳን ማስረዳትም አልችለው ውስብስብ ታሪክ ነገሬ ለአደባባይ የሚሆን አይደለም። እንኳን የሰጡትን ሳያላምጥ በሚውጥ ማህበረሰብ መሃል ቀርቶ ለምንና እንዴት የሚል ታዛቢ ቢመጣ በእኔ ላይ መፍረዱ አይቀርም። ብቸኛ እውነቱን የምታውቀው ሄራን እወገር ዘንድ አሳልፋ በመስጠት ወገራውን ፈርቼ ከተራ ስጋቷ ስሰሽ በሽሽቴ ልትፈወስ አንድ አገር ወደኛ አዝማች ሆና ከፊቴ ተሰለፈች። በሆንኩበት ሽሙጥ በየርኩበት ሽሙጥ በየርኩበት አንገት ደፊ አገር አጥፊ ተረት ከቦኝ የምኖር ሰውንኩ። ባጠገባቸው ሳልፍ የሚሽቆጠቆጡ ባልደረቦች ሳይቀሩ
ክምር ሐሜትና ወሬ ላይ ቆመው ቁልቁል ሊመለከቱኝ ሲዳዳቸው እየተመለከቱ ገረም ነበር። አንድ ሰው ከስንት ሺህ ህዝብ ጋር ይከራከራል? ወደፊት ለፊት ደፍረው ያወሩ አላስረዳቸው። በተለይ የወንዶቹ ሐሜተኝነት ሱስ ይሸክከኝ ነበር። ኮታቸውን እያርገበገቡ በየቡና መጠጫው ስሜን ሲቦጭቁ ይቺው ስልጣንም ሆና ከነሱ ባንድና በሁለት ርከን ከፍ ማለቴ ሊናቸው ላይ ለደፈባቸው የበታችነት ድፍ በጎደፈ የስም ውሃ የሚያለቀልቁት ይመስላቸዋል። ደግሞም ሌላ የሚያማቸው ቁስልም ነበር። ለነሱ በቁንጅናዋ እንደ ህልሜ ራቀች፣ በሙያዋ እንደ ተራራ የገዘፈች ሄራን፣ ለአመታት ሲመኟት የኖሯት ሄራን የኔ ሚስት መሆኗ ሳያንስ እሷን ንቄ ሌላ ሴት ጋር መሄዴ በተወሳሰበ ሂሳብ እሱ የናቃትን እንኳን ማግኘት የማንችል ተራዎች ነን ወደሚል አዘቅት ወርውሯቸው ነበር። እሱ ምን ስለሆነ ነው በሚል ማስታገሻ ራሳቸውን እያስታመሙ ነበር። ፊት ለፊት እኔን መጋፈጥ ስለማይሆንላቸው ሄራንን በማጀገን በእሷ ጉዳይ ላይ እንደ ጀብድ ተረባርበው የድርሻቸውን ክብር ሊወስዱ፣ ሄራን በዘመድ አዝማድ ፊት ይቅርታ ተጠይቃ ትንሽ እውነት ላይ የካበችው የውሸት የበደል ታሪክ ተቀብየው እንድኖር ማድረግ ትፈልጋለች። ማንም የማይገባው ነገር ካንሶላችን ስር የተናዘዘችው የዚህ ሁሉ ነገር መነሻ የእኔ አለመታመን ሳይሆን የሐኑን ውበት ያንኮታኮተው የበታችነቷ ስሜት ነበር። አሰብኩ፣ ብዙ አሰብኩ። ህዝብ በወሬ ተዛዝሎ የሚወድቅ ናዳ ነው። ከዚህ ናዳ የሚያድነው መሮጥ አይደለም። ከዚህ ናዳ የሚያድነው አብሮ መናድ አይደለም። ከዚህ ናዳ የሚያድነው ወገብ ይዞ መከራከር አይደለም። ይህ ናዳ ህዝብ ራሱን ብልል ያደርግ ለአንድ ሞኝ ገጸ ባህሪ ከተረተው ተረት ከራሱ ከናዳው መሃል ነበር መፍትሄውን ያገኘሁት። አንዱ ሞኝ ናዳ መጣበ ቢሉት ተከናነብ ያለው አላሉ ካሉት ተረት ለእኔ እንደዚህ ሞኝ እንደተባለ ሰው ብል ሆኖ ያገኘሁት ፍጥረት የለም። የህይወት ግብ ግብ አላማው ከሞት መዳን አይደለም። ሰው ፈጠንም ዘገየም አንድ ቀን የሞት ዕጣ የሚወርቅበት ፍጡር ነው። በዚህ የማይቀረጣ ከናዳ ያድነኛል ብለን የምንለብሰው ክንብንብ ማህበረሰቡ የብረት መዝጊያ ቅብር ጥስ የሚለው ትዳር አይደለም፣ ትምህርትም አይደለም፣ ስልጣን ቤተሰብም አይደለም። ባያድንም ያድነኛል የሚል እምነት ተከናንቦ ሞትን እንደመጠበቅ ውብ ነገር የለም። ያ እምነት ፍቅር ይባላል። ሐኑን ሀብታም ቤተሰብ ከህይወት ናዳ አልታደጋትም። እኔን ድል ባለ ሰርግ የተመሰረተው ትዳር ከሐሜት ናዳ አልታደገኝም። ያንን ኢዮብ የሚባል ቦዘኔ የአመታት የድብድብ ታሪኩን ጡንቻውም ከኔ ቁጣ ናዳ አላዳነውም። ብቸኛው ታዳጊ እንደ ክንብንብ ስስ የሆነው በልባችን ያለው ፍቅር ብቻ ነው። እናም ወሰንኩ፣ ለየትኛውም የማህበረሰብ እንቶ ፈንቶ የሉንታ ህግ አልኖረም። ማን ለኔ ቀር ነው? ማን ለኔ ኖሮ? ቀሪ ዘመኔን ከናዳው ባያተርፈኝም እንኳን የፍቅር ክንብንቤ ውስጥ ብቻ አሳልፋለሁ። ያ ክንብንብ ደግሞ የት እንዳለ ጠንቅቄ ያውቃለሁ፣ እንዴት እንደምለብሰውም ጭምር። ወደ ዋናው መስሪያ ቤት ሄድኩና አለቃዬን እንዲህ አልኩ፣ ቅያሬ እፈልጋለሁ፣ ወደ ክፍለ ሀገር፣ ወደ ባህር ዳር እባክህ ተባበረኝ። ከአዲስ አበባ ወደ ባህር ዳር? አዎ። ማንም እንደ አይነት ዝውውር ጠይቆ አያውቅም። እዚህ ያሉት ይህም ቢሰሙ እልል በቅምጤ ነው የሚሉት። በማንኛውም ሰዓት ይቀይረዋል። ጠረጴዛን ያጣበበው ማመልከቻ ከክፍለ ሀገር ወደ አዲስ አበባ ቀይሩን የሚል ጥያቄ ነው። ከፈለክ ብዙም ከባድ አይደለም፣ ልንልክ እንችላለን። ቀጥሎ አብሮኝ ወደ ተማረና የግል ቢሮ ወደ ከፈተ ጠበቃ ጓደኛ ሄድኩ። እናም ፍቺ ይፈልጋለሁ አልኩት። ሰርጌ ላይ ልቡ እስኪፈርስ የጨፈረ ነውና ይሉንታ ይዞት የወጉን ምክር አደረሰኝ። ትንሽ ብትታገስ ብትነጋገሩ፣ እንኳን ባልና ሚስት ምንትስ ይጋጫል። እንደ ጠጠር የሚፈናጠሩ የምክር ናዳዎች እንደ ዝንብ ከፊቴ እሽ ብዬ የፍቺ ወረቀት አጻፍኩ። ገና በቅጡ ሁለት ዓመት ያልሞላው በሽተኛ ትዳሬን ሙሉ ዘመኔን እንደ ጋንግሪን ከመበከሉ በፊት ቆርጬ ለመጣል ወሰንኩ። የፍቺ ማመልከቻዬን ይዤ ሄድኩት ወደ ሐኑን ነበር፣ ወደ ክንብንቤ። ፊት ለፊቷ ተቀመጥኩና ውፊቷን፣ ንጹህ አይኖቿን ትክ ብዬ አየኋቸው። አፍራ አቀረቀረች። ሐኑን እይኝ፣ ቀና ብለሽኝ፣ አፈቅርሻለሁ። መጀመሪያ ቡና ልታደርሽልኝ ወደ ቤቴ ከገባሽበት ቀን ጀምሮ እስካሁን ልቤ ላይ ያለሽው አንቺ ብቻ ነሽ። ከሄራን ጋር ተኝቼ የማስበው አንቺን ነበር። ሰርጌ ውብ ነበር። ብቸኛው ችግር ከጎኔ የነበረው ቬሎ ውስጥ አንቺ አለመኖርሽ ብቻ ነው። ሳገባ ከጎኔ ቬሎ የምትጎትተው ሴት ጥፋት አንድ ብቻ ነበር፣ አንቺን አለመሆኗ። ሄራንን ለመፍታት ወስኛለሁ። ቀሪ ዘመኔን ሁሉ ከአንቺ ጋር ነው መኖር የምፈልገው። ይሄን ከተማ እንለቃለን፣ ባህር ዳር ወደሚባል ከተማ እንሄዳለን። በዚያ የዘንባባ ዛፎች አሉ፣ ባይኖርም ግድ አይሰጠኝም። በዚያ ከዓመት እስከ ዓመት የማይነጥፍ ውሃ አለ፣ ባይኖርም ግድ አይሰጠኝም። በዚያ እንደ ናዳ ቁልቁል የሚወርድ ፏፏቴ አለ። አብረን እንሄዳለን፣ አብረን እንኖራለን።
ይሄ የማንንም ሰልጥኛ ያለው ባዮሸት በራስ መተማመን ካፈር የቀላቀለ ውፊትሽን በየቀኑ አያለሁ። ልክ እንደዚህ አይነት ውፊት ያላችሁ ልጆች እንወልዳለን። በዘንባባዎቹ ስር ድክ ድክ ይላሉ። በደፈረሰው ያንቡራ ጨቃሉ። ስለወሰንኩ አትፍሪ። ትዳር ብዬ ለገባሁበት ነገር መፍረስ ያንቺ እጅ የለበትም። ካለበትም እንኳን ኖረበት። ካገባሁ በኋላ እንዳልነኮሽ አንቺ ምስክር ነሽ። ለትዳሬም ታማኝ እንደነበርኩ አንቺ ብቻ ምስክር ነሽ። በእኔና አንቺ መሃል እውነት አለ። ልታምኝ የምትሺ ሴት አንቺ ብቻ ነሽ። ነፍሴ ከሚያምናት ልብ ስር እንጂ ከሚያስገድዳት ክንድ ስር መንበርከክ አታውቅበትም። የሌለሽበትን አንቺን ለመከላከል ሲፍገመገሙ የራሳቸው ሚዛን መጠበቅ አቅቷቸው ለወደቁ ሁሉ አንዳችም ጸጸት እንዳይሰማሽ አፈቅርሻለሁ። ሰው መስሎኝ ይህን እውነት ሰውችላቸው ነበር። አይገባቸውም። ሃኑን እንቧ በጉንጯ ላይ እየወረደ ዝም ብላ ስታደምጠኝ ቆየችና፣ ለመጨረሻ ጊዜ ስልክ ከዘጋሁበት በኋላ ይህን ሁሉ ጊዜ አንተን እያሰብኩ የታመምኩትን አላህ ነው የሚያውቀው። አንተ ከወጣ በኋላ ስንት ሌሊት በመስኮት የቆሙ ባዶን ወደ ተቀመጠው ቤት እንዳፈጠጥኩ አነጋው። እንደምወድ ለማንም አልተናገርኩም። ማነስ ይሰማኛል። አባባ ሊሞት ሲያጣጥር ወደ ጆሮቹ ተጠግቼ እንደምወድ ነገርኩት። ይስማኛ ይስማኝ እኔ እንጂ አባባ አንድ ነገር ቢሆን አንተን ፍለጋ የትም እንደሚሄድ ነገርኩት። አፉ በለኝ አልኩት። ወንድሞቼ ባያባርሩኝም አንተን ፍለጋ መምጣት አይቀርም ነበር። ልቤ ንፈራው ነበር። አንድ የስልክ ጥሪ አባባን ጥየው እንድመጣ ሊያደርገኝ ይችላል ብዬ ፈራ ነበር። ከድምፅ ሸሸው። በዚህ ሁሉ አስቀያሚ ጥንቅት ውስጥ ረጅና ተረጅ ሆነን የተቀመጥኩት እጅን ከማየው በላይ አይንን በየቀኑ ለማየት ነው። ትናፍቀኛለ። አሁን እዚህ ተቀምጠ እንኳን ትናፍቀኛለ። ወድሃለሁ። አውቃለሁ። ሁሉም ነገር ቶሎ ጨርሼ እንሄዳለን፣ እንጋባለን። ኢንሻላህ ኢንሻላህ። በተጠቀለለ የፍቺ ማመልከቼ ታፌን እየተመተምኩ ወደ መኪናዬ ስሄድ ዞር ብዬ ተመለከትኩ። ሃኑን የኔ ውብ መልአክ በሩን ተደግፋ ከኋላ ትመለከተኛለች። አይኖቿ ውስጥ ስስት አለ። ይህን ስስት ከዚያ በፊት በዘመን ያየሁት እናት አይኖች ውስጥ ብቻ ነበር። ፈገግ አልኩላት። ፈገግ አለች። ፈገግታዋ ውስጥ እርካታ ከነሙሉ ክብሩ ነግሷል። በብልጣብልጥነት አልታገለችም። ያደረገችው ብቸኛ ነገር ማፍቀር ነበር። ማፍቀርና ዝም ማለት። ፍቅርና ዝምታ መለኮታዊ ኃይሎች ናቸው። ፈጣሪን የምንፈራው ከተከታዮቹ ብዙ ጩኸት ይልቅ በጥልቅ ዝምታው ሳይሆን አይቀርም። እናም በዝምታ ግርማ ሞገስ ውስጥ ባለ እውነተኛ ፍቅሩ፣ ዝምታን የሚያሸንፍ ጩኸት፣ ፍቅርንም የሚያንበረክክ ብልጣብልጥነት የለም። በዝምታ አቀፈችኝ። እናም መላው ዩኒቨርስ በዝምታ ከጎኗ ቆመ። አሁን የፈለገው ናዳ ይውረድ፣ ተከናንቤ ያለሁ ተረታቸው ወደፊት ከሚወርዱብኝ ናዳ ስር ተከናንቤ ለምቆም እኔ የአሽሙር ቀብድ ነው።